ኪዳንን ተባቂነ እንደ አፍት ሆናለ ለስምህውን ምስጋና ምስጋና እንዳንተ ያለ የለምና ለቃሉ የጸና ኪዳንህን ተባቂነ እንደ አፍት ሆናለ ለስምህውን ምስጋና ምስጋና እንዳንተ ያለ የለምና እንደገና ለቃሉ ያለ የለምና ለቃሉ ለቃሉ የጸና ኪዳንህን ተባቂነ እንደ አፍት ሆናለ ለስምህውን ምስጋና ምስጋና እንዳንተ ያለ የለምና ሃሌሉያ የለውጡ አመራር ብርሃን ይዞ ነው የመጣው አሁን እፎይ ብለናል ለዛው ወደ መረቡ ገብተው የማያችን ነው ብዙ ጫጫታ እንዳለ እናውቃለን ሰማለን ጌታ ኢየሱስ ክርስቶስ እኮ አሳልፎ ከመሰጠው ሰይጣን ከገባበት ያስቆጡ ይሁዳ ጋር እኮ 3 አመት ኖሯል ካውንስሉ የሚታማባቸው ነገር አለ ስንት ጊዜ መከረናቸው ነው እንዲያሉት ነው ይያቆም የተባለች መንፈስ ቅዱስ አይሰራባት ምን የተባለች እና ኦንስታን እናት ይሄ ነገር ባይሆን እነዚህ ልጆች አልመለስም ቢሉስ ምን የታሰበ ነገር አለ ጌታ ካውንስል በከፍተኛ ድምጽ ተመርጬ ቤተስ ገባ እዚያ ትቆይማል ለየውለት ሰው ግጭት የትልቅ ተቋም ግጭት ወይም የትልቅ የሃይማኖት ግጭት ይመስላል ስለዚህ ምን ሰራለም ብለው እንግዲህ እስካሁን ድረስ እንደነገርኩ እዚህ አስተምሮ ዝንፈቶችን ይባልና ያ መውደቅ የተረጋገጠ ስለሆነ ተወርቃለ ታስብ ነው ተባለ እነም እንግዲህ ገናቱ ተብራ ሙስሊሙን እንዴት እንደባረከኝ ከተመንግስት አይደለም ወላጆች እኮ ከተማ እንዳይገቡ ከተማ ስገቡ ደብድቧቸው ተብሎ ጥሩ እየተከተረባቸው ጎርቻቸው ሰው ይወር አፍቶ ሊሰጥ ብለው ቢነሳ ምስት አይዞ በዚህ ውስጥ ያለው ነው እንደገና የካውንስሉ የመጣብኝ ስንት ሹመት ነው እስቲ ቁጠር በጣም እኮ ታማኝ ኃይል የሚሰጥ እግዚአብሔር ስለሆነ ነው በዚህ በመርምሩ በዩኒቨርሲቲዎች ትውልድን ከማብቃት አንጻር በሴኩላር ዓለም ብዙዎችን እንደገና በመጽሐፍ ደረጃ ለዛውም ያውን ውጤቶች ላይ ሁሉ አይቻለው የሚፈልገው 35% ነው እርሶ ግን 53 ምናምን 5 ሆኖ ነው የታለፈውና እኔ ይሄን ያለ ከታተላለውና ምንድነው ሁሉ ቀን እግዚአብሔር ድጋፍ መሆኑን እግዚአብሔር አጽናይ መሆኑን እግዚአብሔር ኃይል ሰጪ መሆኑን ደግሞ በሴኩላሩ ዓለም ይሄን ነገር እየተሰራ ደግሞ የቤቱ ጉዳይ ተብሎ ደግሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን የኢትዮጵያ ቃለ ሕይወት ቤተክርስቲያን እናት ቤተክርስቲያን ስትነሳ ትንሽ ቤተክርስቲያን አይደለችም በአጥቢያ ደረጃ እንኳን ከ10 ሺህ በላይ በመመን ደረጃ ከ10 ሚሊዮን ህዝብ መጽሐፍ ቅዱስ ትምህርት ቤት ትልቅ ያላት የልማት ማህበር ያላት ኮሚሽን ያላት እንደገና ደግሞ ከቤተክርስቲያኒቱ ውጪ ደግሞ ከመንግስት ጋር በሰላም ሚኒስቴር አሁን በሚመራ ትልልቅ ኃላፊነትን ይዘው በዚህ ሁኔታ ላይ ቤተሰብ አለ የሀገር ጉዳይ አለ የሳውላ ያለ የትምህርት ቤት ጉዳይ አለ ዓለም አቀፋዊ ግንኙነት ጉዳይ ደግሞ አለ ከዛ በኋላ ደግሞ የኢትዮጵያ ካውንስሊንግ የኢትዮጵያ አብያተ ክርስቲያናት ህብረት ካውንስል በሚባል ደግሞ እኔ ለመጀመሪያ ጊዜ ፕሮፌሰር ያዩትም እዛ ላይ ነውና ለአንድ ደቂቃ ይመስለኛል ፕሮግራም የተሰጠውትና ለመጸለይ የአባቶች ታሪክ ተነስቶ በእያንዳንዳችን ውስጥ ትውልድ ላይ የሆነ ነገር በእርሱ ጸሎት ፈነዳ
ከዛ በኋላ እንግዲህ የኢትዮጵያ የኢትዮጵያ አብያተ ክርስቲያናት ህብረት ካውንስል ፕሬዚዳንት ተብለው ጠረጴዛውም ትዝለኛል የነበረው ድምጽ አዎ እንደዚህ ተብሎ በአብላጫ ድምጽ በአብላጫም ብቻ ሳይሆን በጣም በከባድ ድምጽ የዛሬ ፕሮቴስታንቱን ህብረተሰብ የሃይማኖት ተቋም የሚመራ ትልቅ የኢትዮጵያ የአብያተ ክርስቲያን ወንጌላውያን አብያተ ክርስቲያናት ህብረት ካውንስል ፕሬዚዳንት ነው። በእውነት ፕሮፌሰር ወደዛ ሲመጡ አስበውበት ነበር? ተዘጋጅተው ነበር? አድማጭ ተመልካቾቻችንም ግልጽ እንዲሆንላችሁ ምክንያቱም ፕሮፌሰር ከዛች ከገጠር መንደር ተነስተው እዚህ ቦታ ላይ ሲደርሱ በአንድ በሌላ ከህይወት መስከረነታቸው ሰምታችኋል። ዛሬ ላሉበት ሲመንፈሳዊ መሪነት በእውነት በእውነት ለመናገር የሰው እጅ ነበረበት ወይንስ የተለያዩ የሴኩላሩ ዓለም የፖለቲካው ተጽዕኖ ፈጣሪዎች መሪዎች እጅ ነበረበት ወይስ እንደዛ እንዴ ሊመጡ ቻሉ? መሪነቱን እንዴት እግዚአብሔር ሊያስረክቦ ቻለ? ይሄንን ለአድማጭ ተመልካቾቻችን ግልጽ ያደርጉልን። አስገራሚ ነው ያቺን ጸሎት በእውነት ነው ቤተ መንግስት ይገባ ቤተ መንግስት አይደለም ወላጆች እኮ ከተማ እንዳይገቡ ከተማ ሲገቡ ደብድባቸው ተብሎ ድሩዬ ተቀጠረባቸው ሰዎች ናቸው። አስተውሳለሁ ይሄ ኮንስትራክሽን ባርኔጣ አይነት ሚሶኖች ለአባቴ ባርኔጣ ሰጥቶ እሱ ባርኔጣ ቢወድቅ የማይሰበር እሱን ያድንጋይ ሲወረወር እንደዚህ የመከተ የሄደበትን ተደብቆ በጭስጥሻ የሚሄድበትን ታሪክ ነው። እኔ ያችን ጸሎት ስጸልይ 3 ቀን 3 ተወልጄ በ3ኛው ቀን እናቴ ላይ የተወረወረውን ድንጋይ ያሰብኩ ነው ጸልይኩት። አባቴን የፍጥኝ አስሮ በጣቱ ደም እስኪፈስ ድረስ የተገረፈበትን ነው አስተውሼ ጸልይኩት። እናቴ እኔን በጣም ርቦኝ ድንች ስኳር ድንች እንደው ለልጄ ባገኝ ብላ ሰው ቤት አባቴ ታስሯል እሷ አይነን ይዛ ይሄን ታናሽ ይሄን ወልዳ ምትበላውን አጣ ሰው ቤት ድንች ስኳር ድንች የደረሰለ ሰው ቤት ሄዳ 2 ስር ብቻ ሰጡኝ ብላ ለምና ሰው ዮር አርቶ ልሰጥ ብለው ብነሳ ምስት አይዞ አንድን ስራ ሙሉ ጠፍ ፈጭተሽ ከዋልሽ ወተትም ሰጥሻለሁ ለልጅሽ ብላ እናቴ ፈጨችበትን ታሪክ ነው ማስተውሶ ለሰው ፈጭታለሁ ወንገል ስትል የባላባት ልጅ ስለ ኢየሱስ ክርስቶስ ፍቅር አሜን ዓለም ያልተገባቸው ነውና ስደተኞች የሆኑበትን ዛሬ ዘመን አምጥቶ እግዚአብሔር ቤቱም ይሄው መቅደሱም ይሄው ቤተ መንግስቱም ይሄው ግቡ ጸልዩ። እኛ እኮ በደጅ ስናል ፎቶ እንዳይነሳ እየፈራን እኮ ተምረን ዲግሪ ይዘን ዶክትሬት ሆነ ይዘን እኮ በደጁ ለማለፍ የምንፈራው ግቡ ብሎ እግዚአብሔር ሲያስገባን እኔ እንባይን መቆጣጠር አልችልም። በእውነት ዶክተር አባይን በምድረ በዳ ልክ እንደነው አስተምሮ አሰልጥኖ እግዚአብሔር አምጥቶ ቁጭ ሲያደርግ ጌታ እንደሰራው እንጂ የማን ስራ የማን እጅ ነው? እውነት ነው። የማ የትኛው ሎቢስት የትኛው አክቲቪስት ነው የተማገተለት? ጌታ ካልሆነ በስተቀርና እኔ ያስጸለየኝ ያስለቀሰኝ ጉባኤውንም ያስለቀሰው ያ በህይወቴ ያለፈው ስደት ነው። አባጅ ለኛ የሚወጣበት ግደሏቸው፣ ጨፍጭፏቸው፣ አጥፏቸው የተባልንበት ዛሬ ደግሞ ይፈልጋሉ፣ ለሀገር ይጠቅማሉ፣ ይጸልዩ፣ ይፈልጋሉ፣ አእምሯቸው ጥሩ ነው፣ እጃቸው ንጹህ ነው፣ ልባቸው ንጹህ ነው የሚል ዘመን እግዚአብሔር ሲያመጣ ፓስተር ከዚህ የበለጠ የእግዚአብሔር በቀል ምን አለ? ያ ነውና እንዳልከው እኔ እንኳን የካውንስል ይቅርና የቤተ እምነትም ውሰዱልኝ እኔ አልችልም ውሰዱልኝ። እግዚአብሔር ደግሞ ፎር ሳም ሪዝን አልችልም የሚል ሰው ይፈልጋል ይመስልኝ። ይስ አልችልም እኔ አልችልም ውሰዱልኝ እኔን አታድርጉኝ ሌሎች ብቻሉ አሉ እነሱ አርጓቸው የሚልኝ አትምረጡኝ ዋካችሁ የሚልኝ ዛሬም ይሄ ነው የኔ ሐሳብ። ምክንያቱም እኔ የባይብል ስኮላር አይደለሁም ተንኮል አላውቅም በዚህ ምድና በወገን አሰራር አላውቅም። ጌታ ነው የኔ ወዳጅ፣ እውነት ነው የኔ ወዳጅ፣ ክርስቶስ ነው የኔ ዘመድ። አሜን። እጄን ይዞ በቀኝ እጄ ደግፎ እስከዛሬ ድረስ እዚህ ያመጣኝ ጌታ እንጂ
ሰው እንግዲህ በአገራችን ያለውን ስርዓት ታውቃለህ እንደ ጌታ ባይረዳኝ ማን ከሚኒስቶታ የነስ መጥቶ እንዴት ይማራል? የትኛው ባለስልጣን ዘመዴ ነው ያስተማረኝ? የትኛው ወገን ነው ከፊት የመረኝ? እሱ የመረኝ አምጥቶ ህዝቡም ሆ ብሎ መረጠኝ እንጂ ምንም ማውቆ ታሪካል። እንደውም ልንገርህ ካውንስሉን አንገባም ብላ ቋም ተይዞ ነበር። አው ቃሌዎት በጣም ይሄ ምን እንዴት ይሆናል ከነ ከለ ከነ ከለ ከነ ከለ ምል ሞብ ነበር። በመጨረሻው ልቤ እግዚአብሔር ይህን ዘመን አምጥቶ ተለያይተን ከርመናል ተገፋፍተን ከርመናል አልተሰማንም አልተደመጥንም አልተከበርንም ማንንም የተነሳ ዱላውን የሚያሳርፍብን ሆነናል። አሁን አንድ ላይ ብንሆን እንሰማለን። በጋራ በሚያደርጉን ጉዳዮች አብረን ብንሰራ በምንለይባቸው ካልቸር አለን ሶሻል አይደንቲቲ አለን ዶክትሪናል አይደንቲቲ አለን የስርዓት አይደንቲቲ አለን እነዛን ባሉበት ይሄድን ነገር ግን አንድ በሚያረጉን ነገሮች አብረን ብንሰራ የምለውን እግዚአብሔር ወደ ልባችን አምጥቶ ነው ቦርድና ሳምነን ጉባኤ ሳምነን የመጣ ነው እንጂ እንኳን ምርጫ ተደርጎ እኛ እንመራለን ብለን ቀርቶ ካውንስሉ ውስጥ አባል እንሆናለን ብለን ማላሰብንም ቆኛ እግዚአብሔር በራሱ አሰራር አምጥቶ እቺ ቸርች በመከራ ያበበች በገጠር ተሰደደች የገበረ ቸርች ተብላ በእኛ በወንጌላውያንም ዘንድ እሷ ምን ቃልዮት ምን እሷ የተባለች መንፈስ ቅዱስ አይሰራባትም ምን የተባለች እኔ አሁን ልሳን እናገራለሁ ቃልዮት ልሳን መቼም አሁን ፉግል አትወድቅም ይሆናል እንጂ መንፈስ ቅዱስ በውስጥ ያለ ያ የተገፋች ናት ብዬ ነው የምወስደውና ግን ጌታ አሁን ዘመን መጣ ቃልዮት ትምራ ብሎ ጉባኤው ለነሳ አይው ለቃልዮት ነው ድል ነው እውነት ነው እኔ መጸለይኩ ጸሎት ሰው ልብ ነክቷል ይመስለኛል እውነት ነው እና በዛ መልኩ እንደ እግዚአብሔር ፈቃድ ባልታሰበ ባልተገመተ ዱብዳ ነው ቦምብ ሼል ነው የሆነብኝ ሰርፕራይዝ ነው የሆንኩት ጌታ ግን ልብን ይጠብቅ ነበር እግዚአብሔር የሚሰራው ነገር እንዳለ አውቅ ነበርና አሜን በዛ መልኩ እንጂ ምንም የታወቀ የተተለበየ ነገር የለም እውነት ነው እውነት ነው። እንግዲህ ፕሮፌሰር አሁን እንደው ወደ ትልቁ ቀጣይ ደግሞ ሌላ ነገር ውስጥ ከመግባቴ በፊት እንደው ስለካውንስሉ አጫጭር ነገሮችን እንደው ክሊር እንድናረግ ለተውልዱ ስለምፈልግ ነው እና አሁን ካውንስሉ ምን እየሰራ ነው? በምን ሁኔታ ውስጥ ነው ያለው? በአሰራር ደረጃ አሁን ምን እየሰራ ነው ከሚለው በፊት እንዴት ተመሰረተ የሚለው ላይ ትንሽ ሃይላይት አይ ቲንክ ብሰጥ ጥሩ ይመስለኛል። ምንድን ነው እሱ? ቅድም እንዳልኩት በሀገሪቱ በተፈራረቁ ስርዓቶች ከፊውዳሉ ዘመን ጀምሮ ደርግም እንዲሁም ኢህአደግ የሃይማኖት እኩልነትና የእምነት ነጻነት አለ ብሎ በገ መንግስት ቢያሰፍርም ለኛ የተለወጠ ነገር የለም። እሺ ብታለብ የነበገል እንዳለችው የድመት ታሪክ ነው። መቃብር ቦታ ማጣታችን ችግሩ ቀጥሏል። የጸሎት ቦታ ማጣታችን ችግሩ ቀጥሏል። እኔ እኮ በጠራራ ፀሐይ እኮ ፓስተር ታምናለሽ ሻሸመኔ ላይ በአሁን ከአራት አመት ከሶስት አመት በፊት እኮ ሁለት ወንጌላውያኖቻችን እኮ አንገታቸው ታርዶ ሬሳ እንዳያነሱ ሁሉ የተከለከሉበት ታሪክ እኮ ነው። ኢትዮጵያ ታሪካችን አካል እኮ ነው። እውነት ነው። ይሄን ያህል እኮ ነው የኛ እንግልትና መከራ እኮ ልንቆጥር ልንሸከም የማንችለው ነውና ይሄ ሁሉ የሆነብን ህጋዊ ሰውነታችን ነው። እኛ የሃይማኖት ተቋም እኮ አይደለንም አልነበርንም። ሆነን ሳለ አይደላችሁም ተብለን ነው። ሃይማኖት ተቋም አንድ ወይ ሁለት አንድ ነው እስካሁን ድረስ የነበረውና ይሄ በለውጡ አመራር እድሜ ለለውጡ አመራር ሃይማኖት ተቋማት ብዛሃ ሃይማኖት ብዛሃ ብሔር ብዛሃ ኢኮኖሚ ያላት ሀገር ናት የሚለው አስተሳሰብ ነው ወደዚህ ያመጣውና ጥያቄ በየቦታው በየክልሉ ስቀርብ የቆየ ነው። እንግዲህ ክብሩ ጠቅላይ ሚኒስትራችን ሰኔ 13 ላይ የነበረው ስብሰባ ላይ አልተገኘም ይሆናል እኛን ቁልፍ ቁልፍ መሪዎች ጠርቶ ምን አለ በአንድነት ብትሰሩ የሚለው ሐሳብ ዘርተዋል። በልባችን ያለ ሐሳብ ነው። ጥያቄ ስናቀርብ የቆየ ሐሳብ ነው። ግን እሳቸው ደግሞ ያው ከለውጡ ጋር ተያይዞ በየ ሃይማኖት ተቋማት ሰላም እንዲወርድ ሃይማኖት ተቋማት እኮ 90% የኢትዮጵያን ህዝብ ያዘ ነው። ፖለቲካው ሰላም የሚሆነው ሃይማኖት ተቋማት ሰላም ሲሆኑ፣ ኦርቶዶክስ ሰላም ስትሆን ኢትዮጵያ ሰላም ትሆናለች። እውነት ነው። ኤቫንጀሊካሉ ሰላም ሲሆን፣ ሙስሊሙ ሰላም ሲሆን ኢትዮጵያ ነው እኮ ሰላም የምትሆነው። እውነት ነው። ይሄ ቪዥን ስላላቸው ነው እሳቸው እንጂ ካውንስል ሊመሰርት ብሎ አይደለም። እውነት ነው። አገር ሰላም ይሁን ነው የሱ ሰላም ሰው ነው እሱ አይይ ሰላም እንዲሆን ነው። አሁን ኦርቶዶክስን አስታረቀ፣ ሙስሊሙን አስታረቀ፣ ኤቫንጀሊካሎችንም ላስታርቅ ነው። እውነት ነው። ሰው ካውንስል መሰረተ የሱ ፖለቲካ ይላል ውሸት ነው አይደለም። እሱ ኢዝ ዱዊንግ ሂዝ ጆብ እኮ
እሱ እኮ ዝም ብሎ በተመንግስት ቁጭ ማለት አይችልም ህዝብ ነው የሚመራ አይደል እውነት ነው ህዝብ ደግሞ በሃይማኖት ጥላ የተሰበሰበ ነው ኦርቶዶክሱን ሰላም ማድረግ ለኢትዮጵያ ሰላም አስተዋጽኦ አረ ሙስሊሙን አንድ ሆኖ ስሩ ማለት እኮ ለሀገር ሰላም አስተዋጽኦ አረ ኢቫንጀሊካሉንም አንድ ሆናችሁ ተግባብታችሁ ተናባችሁ መበታተን ለሀገር አይጠቅምም ለራሳችሁ አይጠቅምም የምል ነው እውነት ነው ያ ሐሳብ ጥሩ ሐሳብ ነው ትክክለኛ ሐሳብ ነው የምንለው ሐሳብ ነው እውነት ነው መጽሐፍ ቅዱሳዊ ነው እውነት ነው እዚህ በዚህ መሰረት ሰኔ 13 ነው የመጀመሪያው ሐሳብ የነበረው ከዚያ በኋላ የካቲት 21 ላይ በጠቅላይ ሚኒስትር ቢሮ በተደረገው ያው ሰኔ 13 ላይ 9 ወር የፈጀ የ14 አባላት ያሉት ኮሚቴ መርጠን ነበር የታየውን አይደል ምክራሳባ አቅራቢ ተብሎ በቀስ ደረጃ የሚመራ አባላት ከየቤተ እምነቶች እና ከየህብረቶች ተወክለው ሲሰሩ ቆዩ መቼም ከእያንዳንዳችን ቤተ እምነቶች እና ህብረቶች ጋር ብዙ ፍትጊያ ውስጥ አልፈው ነው እና በጋራ በሆኑ ነገሮች አብረን መስራት ቀላል አይሆንም ይሄንን 100 አመት ተለያይቶ የቆየን አካል አንድ ማምጣት ቀላል አልነበረም ኤኒዌይ በዛ መልኩ ነው የተመሰረተው ከዚያ የመጀመሪያው ስራ የተቋቋመው ግዛይ አማራር የመጀመሪያው ስራ አዋጅ እንዲወጣ ማድረግ ረቂቁን መስራት አዋጅ እንዲወጣ ማድረግ ከመንግስት ጋር መነጋገር ህጋዊ ሰውነት ማግኘት የመጀመሪያው ስራ እሱ ነበር እውነት ነው እሱም ሰርተን አዋጁ 1208 አይ 12 ተብሎ የህጋዊ ሰውነት ለካውንስሉና ለአባላቱ የምሰጥ አዋጅ ወጥቶ ማለት ህጋዊ ሰውነት አገኘን ማለት አሁን ማህበር ሳይሆን ህይወት ያለው የህጋዊ ሰውነት ያለው የሃይማኖት ተቋም መሆናችንን የሚያረጋግጥ ነውና በዛ መልኩ ነው እንግዲህ ቢሮ የማደራጀት ስራ ተሰርቷል ደንብ ማርቀቅ ስራ ተቋማዊ አደረጃጀቱን መንፈሳዊ አደረጃጀቱን የመስራት ነገር ትልቁ ቻሌንጅ የነበረው የዚህ አስተምሮ ልዩነቶችን እንዴት እናቻችላለን የሚለው ላይ ነው ትልቅ ኮሚሽን አዋቅረን ቄሶች ያሉበት መጋቢያን ያሉበት ምሁራን ባይብል ስኮላርስ ያሉበት ኮሚሽን ተዋቅሮ ኮሚሽኑ በማሰልጠን ነው ብዙዎቹ ልጆቻችን ሲታል ብለን የምንላቸው የቃይ መሸጥ ምናምን ነገር ውስጥ የገቡት ልጆቹ ሆን ብሎ ሊሳት ብሎ ሳይሆን ካለማወቅ ይሄ ነው መንገዱ ብሎ የሄዱበት መንገድ ይኖራል ብለን ነው የምናስበው ስለዚህ መንገዱ እዚህ ጋር ይሄንን ስታቻለ ይሄንን ብታቃኑ በሚል እናርማቸው እንጂ ለምንድን ነው እሱ ጌታ ኢየሱስ ክርስቶስ እኮ ከአሳልፎ ከመሰጠው ሰይጣን ከገባበት ከያስቆሮቱ ይሁዳ ጋር እኮ 3 አመት ኖሯል እኛ እንዴት ነው አርመን ማናስተካክለው አኮሞዴሽን ኤንድ ኮሬክሽን ብለን የተነሳ ነው አቅፈን ይዘን እናርማቸዋለን በሚል ሄደናል እሱ ላይ የምንፈልገውን ያህል ውጤት የት አላገኘንም ነገር ግን ሰፊ ቻሌንጅ የነበረ ነው እንግዲህ ሌሎች ህብረቶች ካውንስሉ ያጠፋናል የሚልም አንዳንድ እንትኖች ተፈጥሯል ካውንስሉ እኛን ለማጥፋትና የኛን አይደንቲቲ ህልውና ለመደፍጠጥና በራሱ ስብ ለማስገባት ነው የተቋቋመው ስለዚህ እንዳይቋቋም እናድርግ ከተቋቋመም እንዳይበረታ እናድርግ የሚል ነገሮች ይኖራሉ እሱ የምጠበቅ ነው ምክንያቱም ማንነታችን በአግባቡ ባለማወቅም ካውንስሉን አላማ በአግባቡ ካለመረዳትም ሁልጊዜ ለውጥ ደግ አንዳንድ ነውጦች ይኖሩታል እና የዛ አካል ስለሆነ ጤናማ ነው ብለን ነው የወሰድነው እሱ ረጋ ባለ ውይይት ልብን ከፍቶ በማስረዳት ልብን ከፍቶ በመነጋገር በመደማመጥ ጠረጴዛ ላይ ቁጭ አድርጎ በመወያየት የሚፈታ ይሆናል እና ሰፊ ስራ የሚጠይቅ ነው በአጭር ጊዜ ብዙ ውጤት መጠበቁ ትክክል አይመስለኝም ምክንያቱም እንዲህ አይነት ዳይናሚክ እና ኮምፕሊኬትድ እና ኮምፕሌክስ ኢንስቲትዩሽን በአንድ ጊዜ የተፈለገ ውጤትን ማለት የሚያስችል አይደለም ገና ከተባባመ አንድ አመት ከምናምን ነው የ40 የ60 የ50 አመት የክርስቲያን ታሪክ ባንዴ ቀይሮ በሚፈለገው ሲል ይሄውና ማለት የማያስችል ነው ብዙ ጫጫታ እንዳለ እናውቃለን እንሰማለን በተለይ የአስተምሮ ዝንፈት ያላቸው አካባቢ እነሱ እስከታቀፉ ድረስ ካውንስሉ መፍረስ አለበት የሚል ድምጾች እንዳሉ እናውቃለን እኛ ብዙ እሱ አልጨነቀንም ለምን የኛ አላማ ማረምና ይዞ ማስታረቅ ይዞ መምከር ስንት ጊዜ መከረናቸው ነው እንብያሉት ነው ጥያቄው ያለበት ስንት ጊዜ መከረናቸው ስንት ጊዜ አሰልጠነናቸው ስንት ጊዜ አግኝተናቸው ነው ዝም ብለን በርቁ ጦር መወርወር ስንት ገደል እንደገቡ ዝንጀሮ አባት መሆን የለብንም እስቲ እንያዛቸው እስቲ በእነሱ ውስጥ ያለውንም እኮ ጸጋ መጠቀም አንችልም ወይ እኔ አሁን እኛ ተቋማት ውስጥ የለለን እነዚህ ወጣቶች ያላቸው ብዙ ፋንድሬዝ እንዴት እንደምትደረግ ተቋማት እንዴት ቢልድ ማድረግ እንደምቻል ማራለው እኔ አሁን ከነሱ በጣም በእውነት በጣም አደንቃቸዋል አንዳንድ ነገሮችን ፕራክቲስ የሚያደርጓቸው ነገሮች ባይመቹም
በውስጣቸው ያለ ጸጋ አለ። ዘመኑ የነሱ ነው። ዘመኛ አገልግለነ ካውማ ዘመን ጀምሮ እንግዲህ ነግሬሃል አይደል? ከወጣት ለክርስቶስ አንተ አጣቀም 68 እኛ የወጣት ለክርስቶስ አገልግሎት ውስጣለን። አንተ ስትወለድ ማለት ነው። ለገና ስወለድ አንተ ስትወለድ ማለት ነውና አሁን ዘመኑ የናንተ ነው። የወጣቶች ነው። ወጣቶችን ደግሞ ማንቃት ነው፣ ማረም ነው። ማስተር እኔ ዩኒቨርሲቲ መምህር ነኝ። ተማሪዎች ብቁ ሆኖ በመጡ በዛው ዲግሪ መስጠት እንጂ መምጣት ያለባቸው እኛ ጋር። እኛ ሼፕ ማድረግ አለብን። ካናዳ ሄጄ ተማርኩት፣ እንግሊዝ ሄጄ ተማርኩት፣ አሜሪካ ሄጄ ተማርኩት። በስራ ልምድ ያገኘሁትን ነው ማካፍለው አይደል? ያንን ኢምፕረስ ሆኖ ይከተሉኛል። በነገሬ ላይ ከማስተምራቸው ልጆች ጌታን የተቀበሉ የቤተክርስቲያን አገልጋይ የሆኑ ልጆች አሉ። ኢምፕረስ ማድረግ ነው ማስተማር ማለት፣ በሰውን ህይወት ኢምፕረስ ማድረግ ነው። ኢምፕረስ ማድረግ ነውና እነዚህ ልጆች ኢምፕረስ ማድረግ እንችላለን። ኦኬ፣ መልካም። እንግዲህ ፕሮፌሰር እንዳሉት የካውንስሉ ነው በተለያየ ሚዲያ እንደምናገረው አሁን እነዚህ አስተኛ አስተማሪዎችም ሆነ አስተኛ ለምምድ አለባቸው የምንላቸው ልጆች በተግባርም ደግሞ በብዙ ነገር ላይ ለወንጌል ዳንቅራ የርሶ የንጽጽር ህይወት ያባቶት የወንጌላዊ ኤልያስ የንጽጽር ህይወትን በተቃራኒ መንገድ የሚታይባቸው ሰዎች አሉ። ይሄ ከልምምድ አንጻር ካስተምሩ አንጻር ከወንጌል ቤዝ ወንጌልን ማዕከል ባደረግነው አንጻር አሁን እፎይ ብለናል። ለዛ ወደ መረቡ ገብተውልናል። መረቡ ላይ ገብተው ከዛ በኋላ መረቡ ላይ አሁን በካውንስሉም አንዳንድ ነገሮች እየሰማሁ ነው። ስልጠና እያደረጋችሁ ነው፣ የተለያየ ነገር እያስተማራችሁ እንዳለ እድል ሊሰጣቸው ይገባል። የሳተ ይመለሳል፣ መጽሐፍ ቅዱሳዊ እውነት ነው። ነገር ግን የካውንስሉ አቅም ይሄ ነገር ባይሆን እነዚህ ልጆች አልመለስም ቢሉስ? ምክንያቱም አንዳንድ ጊዜ ቀደም እርሶም እንዳሉት ይሄ ልምምድ ይታያል። አንዳንድ ጊዜ ማለት ተመለሱ ሲባል ያልሆነ ልምምዶች እያየ ነው፣ ከመጽሐፍ ቅዱሳዊ ውጪ እየታየ ነው። እና ለእነዚህ ልጆች እድል መስጠት ትልቅ ነገር ነው። ወደ መረቡም ገብተናል፣ እውነት ነው። የመቶ ዓመት ታሪክ ያላቸው ቤተክርስቲያኖች ወደ አንድነት መጥተው አንድ የተሻለ በአንድነት የሚያማክል ትልቅ ነገር ማዋቀር ትልቅ እድል ነው እግዚአብሔር የሰጠን በአንድም በሌላ። አንዳንዶች ለዛውም ቅድም እንዳሉት የጠቅላይ ሚኒስትሩ ሐሳብ ነው፣ ጠቅላይ ሚኒስትሩ ለፖለቲካ ፍጆታ ሊጠቀምበት የመሰረተው ነው ብለው ብዙ ሰዎች ሊያወሩ ይችላሉ። ከሃይማኖት አንጻር የሚያነሱ ሰዎች አሉ። ይሁንና ግን ሁላችንም የሚያግባባን ነገር አለ። ምንድን ነው ሊያግባባን የሚችለው? የሳተ ይመለሳል፣ ሐሰተኛ ልምምድ ይቆማል፣ ወደ ማዕቀፉ መግባቱ ትልቅ ነገር ነው የሚለው ነገር ሁላችንም የምንጋራው ነገር ነው ብዬ ነው የማምነው። እንግዲህ ካውንስሉ ከተመሰረተ አሁን ጊዜያዊ ቦርድ አለና የጊዜያዊ ቦርድ ጊዜው አልቋል። ከዚህ አንጻርስ አሁን እርሶ ደግሞ ወደ ሌላ ደግሞ የኃላፊነት ምዕራፍ እየመጡ ነው እና ምን የታሰበ ነገር አለው? እንግዲህ ከሚሰራው ነገር አንጻር በእርግጠኝነት ምክር ሀሳብ አቅራቢው ላይ ራሱ 14ቱ ሰዎች ላይም እርሶ አልነበሩም ለዛውም። እና ምን እየታሰበ ነው? ምክንያቱም የቦርድ ጊዜው አልቋል። ለአንድ ዓመት ነው ጊዜያዊ ቦርድ ነው የተቋቋመው። ጊዜያዊ ቦርዱ አሁን ይፈርሳል እንላለን ወይስ ጊዜያዊ ቦርዱ አሁን አዲስ ስብሰባ ይጠራል ብለን ተስፋ እናደርጋለን? እኛም የአባላት ስለሆንን ማለት ነው። ምንድን ነበረ? ሌላው አብረው እንዲያነሱልኝ የሚፈልገው ተግዳሮቶችስ? አሁን ሁሉ አልጋ በአልጋ አይደለም። የውጭው ተጽዕኖ አለ፣ የንግግር ተጽዕኖ አለ፣ የውስጥ ተጽዕኖ አለ፣ ካውንስሉ የሚታማባቸው ነገር አለ። የእርሶን ደግሞ አቋም እናውቀዋለን እና ከዚህ አንግል የሚሰጡት ግልጽ ለአድማጭ ተመልካቾቻችን ስለ ካውንስሉ ቀጣይ ነገር፣ ምክንያቱም ይሄ እግዚአብሔር ኃላፊነትን ሰጥቶታል እና ከዚህ አንግል ምን የታሰበ ነገር አለ? ከነዚህ ሁለት እና ሶስት ጥያቄዎችን ሶስት ወይም አራት ናቸውና ተራ በተራ ይሄድባቸዋል። መጀመሪያ ላልከው ባይመለሱስ ባይቃኑስ እንብተኛ ቢሆኑስ የሚለው ማን ሞከረው ከዚህ በፊት? መግለጫ አውጪ ነው እንጂ የነበረው ማውገዝ እንጂ የተለመደው መወርወር፣ ድንጋይ መወርወር፣ ዳር ለማዶ ለማዶ ቆሞ መወራወርና መጠዛጠዝ እንጂ ቀርቦ ያነጋገረ፣ ቀርቦ ያጽናና፣ ቀርቦ የመከረ ስንት የቤተ ክርስቲያን አባቶች አሉ? ስንት የቤተ ክርስቲያን መሪዎች አሉ የሚለው ጥያቄ መመለስ አለበት። እውነት ነው። በጣም የሚገርመኝ ነገር በጣም አስገራሚ ነገር ያላቸው ልጆች አሉ እነዚህ ልጆች ውስጥ እና እኛ እንደምናምነው አሁን ለጊዜው የተዘበራረቀ የአስተምህሮ ችግሮችን ማረም እድል ይሰጣል ካውንስሉ ብለን ነው የተነሳ ነው። እኛ ከዚህ ቀደም ሁሉም ከሰላም ሚኒስትር ፍቃድ ያገኛል፣ ቃለ ሕይወትም ሄዳ ከሰላም ሚኒስትር ፍቃድ ታገኛለች። እነዛ የምንላቸውም ሰዎች ሄደው ከፍቃድ ሰጪው አካል ፍቃድ ያገኛሉ።
ፈቃድ ሰጪው አካል ፈቃድ እስከሰጣቸው ድረስ ሁለታችን በእኩል እኩል ግራውንድ ላይ ቆመናል እንጂ አንዱ ለሌላውን የማረሚያ መንገድ የለም ማለት አይደል? እውነት ጎረቤት ቤት ያለውን ቤት ሄዶ እንደማረም ነው የሚሆነው። ስለዚህ አሁን በአንድ ጥላ ስንተባበር እያሰደብከን ነው እያስነቀፍከን ነው ወንጌል እየተሰደበ ነው የእግዚአብሔር ስም እየተነቀፈ ነው መሰናክል እየሆንክ ነው ይሄ ነገር የምታደርገው ገብቷል ብሎ ለማለት መድረክ ተፈጠረ ማለት ነው። ፕላትፎርም ነው ይሄ የመመካከሪያ ፕላትፎርም ነው። ሁሉን ጨፍልቆ በአንድ አሃዳዊ በሆነ የአስተምህሮ ስር የማስገባት አላማ የለንም እኛ። ሁሉም የራሱን ሊተርጂ የአስራር ስርዓት ይዟል። አሁን መካኒስስ ለምሳሌ ህፃናት ታጠምቃለች ቃሌውት ህፃናት አታጠምቅም አዳልት ሆኖ ኮንፌስ ያረክ ኢየሱስ ክርስቶስ ለኔ ሞቷል ሙታን ተነስተዋል ከክርስቶስ ጋር ሞቸ ለጽድቅ ኖራለሁ የሚለውን የተናዘዘ ይጠመቃል ብለን ነው የምናምነው። ግን ያንን ሊውነት ለሊውነት አንጠቀምበትም እኛ እሱን ወደጎን አርገን አንድ በሚያደርጉ ነገሮች ከማንም በላይ ከመካኒስስ ጋር አብረን እየሰራን አይደል ምንድነው የከለከለ ያችን ነገር እነሱ በጓዳቸው ያረጋሉ ይሄኛው ደግሞ የኛ እናረጋለን። አንድ በሆነ አግራይ ጉዳዮች ላይ ከማንም በላይ አንድ ሆነን እየሰራን ተመሳሳይውን ነገር ማድረግ ማስፋፋት እንችላለን በሚለው ይሄድን ነው። አይመለሱም የሚለውን ሐሳብ እኔ አልጋራ ይመለሳሉ። ብዙዎቹ በነገሬ ላይ በቅንነት ነው የሳቱት ቪዲዮ ላይ የሚያዩት ነገር ትክክል እየመሰላቸው ናይጄሪያዎች የሚያደርጉት ትክክል እየመሰላቸው አሜሪካውያን የሚያደርጉት ትክክል እየመሰላቸው ሌሎችም ደግሞ በርቱ በርቱ የሚሏቸው በዙሪያቸው ያሳታቸው ቢሆን እንጂ የማይመለስ የለም። የማይመለስ ካለ ደግሞ መጽሐፍ ቅዱሳዊ በሆነው መንገድ አስተምረ መከረ መጽሐፍ ቅዱስ እንደሚያስተምረው ደግሞ ባን ታረጋለህ ፍቃዱን ትቀማለህ ስርዓት እንዲህ ታረጋለህ ከዚህት ያ የለንም ያ ስርዓት የለንም። አሁን ፍቃድ ሰጪ እኛ ነን። ፍቃዱ መሰረት ይሰረዛል የውስጥ ደንብ አለ የውስጥ ደንቡን የተቀበለ አማድ እምነቶች ብለን ያላቸው አለ ወደ 7 የሚሆኑ አማድ እምነቶች አሉ። እነዛ አማድ እምነቶች ገዢ ናቸው። አባል የሚሆን አንድ አካል አማድ እምነቶችን ተቀብያለሁ ብሎ ፈርሞ ነው። እና መጽሐፍ ቅዱስ የሁሉ ኦቶሪቲ ነው አብ ወልድ መንፈስ ቅዱስ በመሰረታዊ ነገሮች ላይ ፋውንዴሽኑ ነው። እሱ ፋውንዴሽኑ ላይ ችግር ካለ እንፋታለን። እሱ በፍጹም መንግስትን እናሳውቃለን ፈቃድ እንቀማለን። ፋውንዴሽኑ ላይ አንድ ሆነን በአንዳንድ አሰራር ችግሮች ካላቸው ግን እንቆነጥጣለን እንመክራለን አብረን እንሰራለን እንጸልያለን ይመለሳል ብለን እናምናለን። ከዚህ ውጪ ያለው እንግዲህ እግዚአብሔርና የሰዎቹ ይሆናል ማለት ነው። በዛ አላማ እንደምሰራ ማየቱ ተገቢ ይሆናል። ዝም ብሎ አሁን በየፌስቡኩ አንዳንድ ግለሰቦችና ቡድኖች የሚያራግቡት የጥላቻ ዘመቻ ማንንም አይጠቅምም። እነዛ የሚያደርጉትንም ሰዎች አይጠቅምም። እነዛን የበለጠ ልከኛ ያደርጋል። ካውንስሉ ይሄዳል ስራውን ይቀጥላል። ምንም ህጋዊ መሰረት ያለው ተቋም ስለሆነ አይጠቅምምና ችግሮች ካሉ በጋራ እንደዚህ ተገናኝቶ መወያየቱ ይበጃል የሚል ነው። ምን ሰራ ለምለው እንግዲህ እስካሁን ድረስ እንደነገርኩ እዚህ አስተምሮ ዝንፈቶችን ያለባቸውን ለማረም ሰፊ ስራ ነው ሰራው። ቀላል ስራም አይደለም ግን በተፈለገው ፍጥነት አለደም ብዙ ሰው ኢንቮልቭ የሚያደርግበት ነው። ሰነዶች መዘጋጀት አለባቸው ስልጣናዎች መዘጋጀት አለባቸውና ለወራት እየተካሄደ ያለ ስልጣና አለ ሰምተ ከሆነ ሁሉም እነዚህ ከውጭ ያሉት ልጆች ሁሉም ህብረቶችና በተምነቶች ተወካዮችን ልከው ስልጣና እየተሰጠ ፋውንዴሽናል የሆነ የመጽሐፍ ቅዱስ ስልጣና እየተሰጠ ከስልጣናው በኋላ እነዚህ ሰዎች ያንኑ መልሶ የሚያደርጉ ከሆነ እሱ ሌላ ነገር ነው የሚሆነው። እኛ የሳቱት ቃሉን በማል ባለማወቅ ነው። አንዳንዶቹ ወጣቱ ትብርት ያልገቡ ናቸው። እውነት ይሄንን እያደረግን ያለ ነው። ሌላው ተቋማዊ አደረጃጀቱን ከፍ ለማድረግ ነው። ይሄ እንግዲህ አገር ነው 30-35 ሚሊዮን ህዝብ የሚወክል ተቋም ነው። ሰፊ ስራ ሊሰራ ይገባል። ብዙ ነንኛ አገር ነንኛ ከጅቡቲ እንበልጣለን። ምን ጅቡቲ ሱዳን ሳውዝ ሱዳንን እንበልጣለን። ምን ሳውዝ ሱዳን ሩዋንዳን እንበልጣለን። ወዘተ ወዘተ 35 ሚሊዮን ህዝብ ማለት ቀላል ህዝብ አይደለም። ያገሩቱን 1/3 በላይ ህዝብ ነው። ስለዚህ ይሄንን የሚመስል የሚመጥን ተቋማዊ አደረጃጀት ያስፈልገናል ብለን ለሚመለከታቸው የመንግስት አካላት ጥያቄ አቅርበን ቦታ የተመረጠን እንገኛለን። ህንጻዎችን ጀምራለን ዲዛይን አሰርተናል። ቦታ ለመረከብ አንዳንድ የለውጥ ቦታዎችና ካሳ ክፍያ ጉዳይ ያው ያገራችን ችግር ነው። እነዛ ጉዳዮች ካዘገዩን በስተቀር እዚህ ሜክሲኮ 3ኛ ፖሊስ ጣቢያ ፊት ለፊት ያለው የ
ፌደራል ፖሊስ ግቢ ካውንስሉ ተሰጥቷል። እሱን ካርታ ወስደናል። እሱ ላይ ግንባታ ለመጀመር እየተንቀሳቀስን እንገኛለን። ከዛ ባለፈ ከተለያዩ የአጋር ድርጅቶች ጋር ከፋይናንሻል ተቋማት ጋር ከውጭና ሀገር ውስጥ የልማት አጋሮች ጋር ለምሳሌ ከመጻፍ ቅዱስ ማህበር ጋር ከወርልድ ቪዥን ጋር ከፌዝ ኢንቨስት የሚባል ተቋም ጋር የጋራ መስማሚያ ሰነዶች ተፈራርመናል። በጋራ የወንጌል ስራ ለመስራት የልማት ስራ ለመስራት እናስባለን። በቅርቡ የልማት ኮሚሽን እናጠራጫለን። አገራችን አሁን ጠቅላይ ሚኒስትሩ የጀመሩት ትልቅ የኢትዮጵያንና አልበሳት አካባቢ ጥበቃ ስራ አለ። እዛ ላይ ተሳትፎ ሊኖረን ይገባል። ሰፊ የሆነ የማህበረሰብ ችግሮች አሉ። የአረጋውያን ችግር አለ። የስደተኞች ችግር አለ። የተፈናቃዮች ችግር አለ። ለነዚህ በቂ ምላሽ መስጠት አለብን። እኛ ወደ ባንክ ወደ ትልልቅ ድርጅቶች ወደ ሚዲያ ስርጭቶች መግባት መቻል አለብን ብለን እናስባለን። የስልጠና ማዕከላት ለማደራጀት እናስባለን። ኮሌጆች ኖርናል ብለን እናስባለን። ትልቅ ተቋማዊ አደረጃጀት ነው በልባችን ያለው። በወረቀትም ጽፈን አስቀምጠናል። ያንን እኛ ከሰራን እኛ እንሰራለን፣ እኛ ማንሰራ ከሆነ መጪው ትውልድ ይሰራል ብለን ተስፋ እናደርጋለን። እና በዛ መልኩ ነው። በሶስተኛ ደረጃ ቦርዱ የተባለው ምንድን ነው? ሁለት ሀሳብ ነበረ። እንግዲህ ትዝ ይላችሁ ከሆነ ምርጫው ላይ አራት ዓመት የመጀመሪያ ተርም የተመረጡት ይስሩ የሚል እና ስድስት ወር አንድ ዓመት የጊዜያዊ ኮሚቴ ይሁን የሚል ሀሳብ ቀርቦ ብዙ ውይይት ከተደረገ በኋላ የተመረጥን ሰዎች ከመምረጣችንን በፊት የተስማማ ነው ዛሬ የምመረጠው መታደሪያ ደንብ ሳይዘጋጅ የምመረጥ ጊዜያዊ ስለሆነ ደንቡንም ለመስራት ውስጥ ደንቡንም ለመስራት መታደሪያ ደንቡንም ለመስራት አዋጁንም ለማርቀቅ ለጊዜው ጊዜያዊ ቦርድ እናቋቁም ተብሎ ጊዜያዊ ቦርድ ነው የተቋቋመው። ለአንድ ዓመት ነው። እንግዲህ እዚህ ላይ ኮሮና መጣ። የኮሮና ብዙ ስራ አላሰራንም። የመንግስት ለውጥ ማለት እዚህ ሀገሪቱ ውስጥ የነበሩ አንዳንድ ሁኔታዎች የምናውቃቸው አሉ። በነዛ ምክንያቶች በተፈለገው ጊዜ ቦርድ ጠርተን የተፈለገው ጠቅላላ ጉባኤ ጠርተን ምርጫ ማካሄድ አልቻለም። አሁን በቅርቡ ሐምሌ መጨረሻ ላይ ጠቅላላ ጉባኤ ተጠርቶ የአሁኑ ቦርድ በአራት ዓመት በምሰራ ቋሚ ቦርድ እንድተካ እቅድ ይዘን ሳለ አንድ ችግር ገጠመን። አክቹዋሊ ሁለት ችግር ነው የገጠመን። አንዱ ችግር ምንድን ነው? አራት ቤተ እምነቶች በጣም የምናከብራቸው የምንወዳቸው ከኢትዮጵያ የወንጌል አገልግሎት ታሪክ ትልቅ አሻራ የተው ለምሳሌ ስም ለመጥራት ሙሉ ወንጌል፣ መሰረተ ክርስቶስ፣ እነዚህ ትልልቅ የመንፈስ ቅዱስ እንቅስቃሴ መሰረት የሆኑ በስደቱ መከራ የተቀበሉ በእድሜ እንደነ ቃለ ሕይወት እንደነ መካነ ኢየሱስ እንኳን ባይሆኑ በአባላት እና በአገልግሎት ትልቅ ውጤት ለሀገሪቱ ላይ እየሰሩ ጥያቄ አላቸው። ሕይወት ብርሃን አለ፣ ገነት ቤተክርስቲያን አለ። የእነዚህ ጥያቄ ሳይመለስ ጠቅላላ ጉባኤ ፎርም ማድረግ ከበደ። የእነዚህ ሰዎች ጥያቄ ምንድን ነው? መስራች አባል መሆን አለብን። ልክ የቃለ ሕይወትን ታሪክ እንጋራለን፣ የመካነ ኢየሱስን ታሪክ እንጋራለን የሚል ጥያቄ አላቸው። ይህ ጥያቄ ደግሞ አሁን እኔ ፕሬዚደንት ሆኜ ከመጣሁ በኋላ ወይም ጊዜያዊ ቦርዶ ወደ ኃላፊነት ከመጣ በኋላ ሳይሆን የቀረበው ገና የመስራች ምክር ሀሳብ አቅራቢ ኮሚቴው ጋር ሲቀርብ የነበረ ጥያቄ ወደ እኛ ነው ተንከባለው የመጣው ምላሽ እንድንሰጥ። ብዙ አወዛግቦናል፣ ብዙ አከራክሮናል። የውዝግቡ መነሻ አንደኛ እነሱ የወንጌላውያን ክርስቲያናት ህብረት አባላት ናቸው። የኢትዮጵያ ካለት ቤተክርስቲያን እና የኢትዮጵያ ቤተክርስቲያን ወንጌላዊት ቤተክርስቲያን መካነ ኢየሱስ ሁለታችን መስራች እና መሪዎች ብንሆንም በተለያዩ አስተዳደር እና የመታደሪያ ደንብ ችግሮች ከአራት ዓመት በፊት ከአምስት ዓመት በፊት ከዚህ መዋቅር ውጪ መዋቅራዊ ግንኙነቱ ቆሞ ነው ያለ አይደል? ከዛ የተነሳ የትኛውም ህብረት ውስጥ ላልተጠለልን ቀጥታ ተቋማቱ እንደ ተቋማት ይግቡ ተብሎ ነው በመስራች ጉባኤው ተቀባይነት አግኝቶ በምክር ሀሳቡ ቀርቦ ጉባኤው ያጸደቀውና እኛ በዛ መልኩ ስንቀርብ ልክ እኛም እንድንቃል ህይወት መሆን አለብን የሚል ጥያቄ ነው የቀረበው። ይህ ጥያቄ ፍጥጫ ፈጥሯል። ፍጥጫው ወይ ከህብረቱ ውጡ ወይ በህብረቱ ተወክላችሁ በህብረቱ ውክልና ቦርድ ውስጥ አገልግሉ የሚል ይሄ እንግዲህ
ልባት ማግኘት ነበርበት ነበር የመስራች አባልነት ይሰጣቸው የሚል ህዳር 12 2013 ዓመተ ምህረት የዋለው የብሔራዊ ቦርዱ ፈቅዷል ማለት ህብረቱ ስጋት አለ ህብረቱ አባላት በሙሉ በግል ልመዝገብ ይያሉ ሊመጡ ይችላል የሌሎች ህብረቶች ጭምር ሊመጡ ስለሚችሉ ይሄ ስጋት የሚቀረፈው እንዴት ነው የሚለው ስጋት ዛሬም አለ በርግጥ እና ግን ህብረቱ ፈቅጃለሁ ካለ መስራችነት አንከለክልም የሚል ተፈቀደና መስራች ሆነ ከፍለው ሰርቲፊኬት ተቀብለዋል አሁን ሌላው ጥያቄ ውክልና ነው በደንቡ መሰረት ውክልና ይሰጣል የሚለው እንዴት ባለው መልኩ ነው እንግዲህ አሁን ዳብል ካውንቲንግ ሊመጣ ነው የህብረቱ ውክልና አለ የየቤት እምነቶቹ ውክልና አለና ይሄ ነገር ልባት እንዲያገኝ ስትፈልግ ቁርሾች አሉ አምሽነሪያ በተክርስቲያናት እና ህብረቱ በጣም በከፍተኛ ቅራኔ ነው የመጡት በእኛ በነባሮቹና በአዲሶቹ መካከል ከፍተኛ ቅራኔ ተፈጥሮ ነው የቆየው ስለዚህ ኮሚቴ አዋቀርን የመጀመሪያው ስራ አስፈጻሚ ከነዚህ ተወካዮች ጋር ከነዚህ አራት ቤተ እምነቶች ተወካዮች ጋር እንደነጋገር ተብሎ ሲሪስ ኦፍ ሚቲንግስ አካሄደን ብዙ ልባት ላይ አልደረስንም ቦርዶ ምን ወሰነ ነው ቦርዶ ሳይሆን ስራ አመራሩ ምን ወሰነ መጀመሪያ እስቲ ሂሊንግ ፕሮሰስ ውስጥ እንግባ መጠራጠር አለ ስጋት አለ የመጠፋፋት በፖለቲካው ያለው የመጠፋፋት እና የሴራ ፖለቲካ ቸርች ውስጥም አለ በጣም የሚያሳዝነው ነው ስለዚህ መጠፋፋት መበላላት እንደሌለና አብረን ለአንድ መንግስት እንደምንሰራ ለአንድ ለእግዚአብሔር መንግስት ሰራተኞችና ወንድማማች ተደጋጋፊዎች መሆናችንን አንዱ ለሌላው እንዲያረጋግጥ ሂሊንግ ፕሮሰስ ውስጥ እናርግ ብለን አሁን ሂሊንግ ፕሮሰስ ላይ ነው ያለን ሂሊንግ ፕሮሰስ እንዲያልቅ እንፈልጋለን ደምቡም ላይ እነዚህ ሰዎች ያካተተ ጉባኤ እንግዲህ አሁን ውክልና ልንሰጣቸው አባል ብለ ስታበቃ ውክልና መከለከል አትችልም ስለዚህ እንደት ባለው ሁኔታ ውክልና ስታጭት ስለዚህ የመታደራ ደምብ ኮሚቴ ያ ኮሚሽን ያዋቀርነዋል እሱም እንደገና ጠርተን እስቲ ደምቡን ይውልን ብለን ደምብ እየተሰራ ነው ደምቡ ላይ ማሻሻያ ተደርጎ ተቀላላ ጉባኤ ስንት አባል ከህብረቱ ይመጣል ስንት አባል ከቃሊዮት ይመጣል ስንት አባል ከመካኒስቱ ይመጣል ስንት አባል ከብሽን ብለን በአጥቢያ ቤተክርስቲያናት ህብረት በአጥቢያ ቤተክርስቲያናት ብዛት በመናን ብዛት በግሎ ታሪክ መስፈርት አድርገን በዛ መስሎ ዝም ብለን ባለፈው 2500 ሰው ዝም ብሎ እንደተጠራ መጥራት አንችልም ተቋም ነው አሁን ጋዊ ሰውነት ያለው ተቋም ስለሆነ በደንብና በስርዓት ፐርሙቴሽን ተሰርቶ በሄ ሬሾ የወጣ ትክክለኛ የሆነ ጥናት ቁጥር እንድትሰጣቸው ትክክለኛ ዳታውን አሁን በሰጡን ልክ ነው ግን የሰጡት ልክ ነው የሚለው በኋላ ማጣራት እናደርጋለን ጂፒኤስ እንገዛለን ባለሙያዎች እንመድባለን በየቤተ እምነቱ ዞሮ እያንዳንዱ አጥቢያ የት እንዳለች መዝግበን ማፕ እናደርጋለን ለአሁኑ ግን አንተ የኔ አባላት ይሄን ያህላቸው የኔም የመናን ይሄን ያላቸው ያልከው ነው የምንቀበለው ጋውና ቃልን ያው ማጋም ስንት ሰው እንዳለ አንዳንዱ ኤግዛጀሬት ቢሆንም እና በዛ መስረት ኮታ ሰጠን ያንን ለመስራት ነውና አሁን በዛ ላይ ነው ያለነው ስለዚህ ናሴ ውስጥ ጉባኤ እንጠራለን ብዬ ተስፋ አረጋለሁ ናሴ ውስጥ ምርጫ ይኖራል ብዬ ተስፋ አረጋለሁ ቦርዱ ቋሚ ሁን የሚል ሳቤ የለንም ቦርዱ ሰኔ ውስጥ ኃላፊነቱን እንዲያስረክብ አክቹአሊ ምንድነው በማከለ የተፈጠረው ዘንድሮ 2013 አንደኛው ኮሮና ነው ሁለተኛው አግራይ ምርጫ ነው እነዚህ ሁኔታዎች ትንሽ ጊዜ ወሰዱብን አንደርስታንድ ያደርጋሉ ብዬ ተስፋ አረጋለሁ ግን ናሴ ውስጥ የሚኖረው ቦርድ በሚወስነው ቀን ጉባኤ ይጠራል ብዬ ተስፋ አረጋለሁ ምርጫ የሚያደርገው ጉባኤ ነው ስለዚህ ቦርድ የሚሰይመው ጉባኤ ስለሆነ ጠቅላላ ጉባኤ ተጠርቶ ኃላፊነቱን ለሚቀጥሉት አራት አመታት የሚወስዱ መሪዎች የካውንስሉ መሪዎች እናስመርጣለን የሚል ተስፋ አለ ልክ ነው ተርሙን ጨርሷል የሚለው ልክ ነው አዎ እንግዲህ ፕሮፌሰር እግዚአብሔር ይስጥልን ስለሰጡን ግልጽ ነገር የጠቅላላ ጉባኤ ስብጥሩ ላይ የብዙ ቅሬታ ነበር ምክንያቱም ስታቲስቲክ ሳይጠና ነበር ወደ ጠቅላላ ጉባኤ ምርጫ የተመጣው በጊዜው በዛ ጊዜ በግምት ነበር በግምት ቃሌው 10 ወንበር መካናዩስ 10 ወንበር አብያተ ክርስቲያናት 14 ወንበር ቪዥነሪ እየተባለ ነው ይሄንን ጥናት በአንድ ጎን ማስጠናቱ ትልቅ ነገር አለው ከዛ በተረፈ ግን አሁን ያሉት መሰረታዊ ነገር አለ የካውንስሉ በእግ የተቋቋመ ማንነቱን
የሚተገብርበት መንገድ አለ ማቀፍ የሚባል ነገር አለ እኔም በዚህ አጋጣሚ መሪዎችን አስተርቅ ያቃለሁ ግን አንዳንድ ጊዜ መሪዎች ገኑና የሁለት ሰዎች ግጭት የትልቅ ተቋም ግጭት ወይም የትልቅ የሃይማኖት ግጭት ይመስላል ስለዚህ እነዚህ አሁን በተለያየ ግጭት አሁን ካውንስሉ ለማድከም የሚደረጉ የትኛውም ጥረት ይሄኛው ምን ይማለውበት ማንዴቱ አለኝ የሚለው ነገር የትክክለኛ ስታስቲኩን ማጥናት ወርዶ ማጥናት መንግስት እኮ የሀገርን ነገር ለማውራት ነው ህዝብ ቆጠራ የሚያደርገው ይሄን ያልደረሻለው የሚለውና ተጨባጭ የሆነ ነገር የማጥራት ሂደቱ ነገል አለው እንቅስቃሴ ወሳኝነት አለውና እኔ አንድ ጊዜ ልባችን የሚሰበረው እርግጥ ነው ለነዚህ እድል አልተሰጠም እኔም ማምንበት ነው በተለያየ ሚዲያ የምንነገርበት ነው ዝም ብለ ሳታቀፍ ማውገዝ አይቻለም ዝም ብለ ሳትሰበስብ ወደ ጉያ ሳትከት መቀጥቀጥ አይቻለም አሁን ወደ ጉያ መጥቷል እነዚህ ልጆች ወደ ጉያ መጥተው ትክክለኛ ትምህርት እንዲማሩ እየተደረገ ነው እየተማሩ ነው በዚህ ካሌዱ ደግሞ ካውንስሉ የራሱን ነገር አክሽን ይወስዳል ስለዚህ ደንቡና በመታደራ ደንቡ መሰረት የአማድ እምነቶችን ቫዮሌት ያደረገ የራሱ ዲስፕሊን አለ አዎ በዛ ህጋዊ መንገድ የሚዳኝ ነው አዎ ስለዚህ አያይዞም የግለሰቦች ግጭት ተቋምን አይወክልም ምንም ተቋም ላይ የሚመጣ ነገር የለም ምክንያቱም አሁን ለካውንስሉም ትልቅ አሳይመንት ይሆኑ ጽንፍ የረገጡ ሁለት ተቋማት አንዳንድ ነገር እያደረጉ ነው ይሄንን እንግዲህ በቀጣይ የመጀመሪያው ነገር እንዳሉት እርቅ የእርቅ ስራን እየሰራችሁ መሆኑ ትልቅ ተስፋ ሰጪ ነው እንግዲህ ፕሮፌሰር አሁን የርሶ ነገር እንግዲህ ከዛች ትንሽ መንደር ተነስቶ አንዳንድ ጊዜ ታምራታዊ እግዚአብሔር እጅ እያስደነቀ መጥቷል እኔ ነበርኩኝ እርሶ ወደ ካውንስሉ ፕሬዝዳንትነት ሲመጡ ነበርኩኝ የመጀመሪያውም ጊዜ ነበርኩኝ አድማይ ተመልካቾቻችንም ይሄ አሁን ፕሮፌሰር እየተናገሩ ያለው ነገር እግዚአብሔር ለኢትዮጵያ ምድር ያመጣው የተስፋ ስንቅ እንጂ ግለሰቦች ያመጡት ነገር አለ ግለሰቦችን እግዚአብሔር ተጠቅሟል እስኪ አሁን ወደ ታላቅ ደግሞ ወደ ሀገራዊ ነገር ልምጣ በግብርናው ሴክተር እግዚአብሔር እምቅ ነገር ውስጥ ተስቀምጧል በአፈር ምርምር የጻፏቸው 3 መጽሐፍቶችም በአገር ትሩፋት አንጻር ረሃብተኛ ችግረኛ ከሚባል ነገር የሚያወጣን ትልቅ ዓላማ የሰነቀና የሸከፈ ያጀለ እውነት እንደሆነ አቃለሁ በጣም የሚገርመኝ ነገር ዘንድሮ በነበረው ሀገራዊ ምርጫ አዲስ አበባ ላይ ባልተወለዱበት አካባቢ በማያውቁት ማህበረሰብ ላይ አዲስ አበባ ላይ በአራዳ ክፍለ ከተማ ባለሳሳት እጩ ተወዳዳሪ ነበሩ። እጩ ተወዳዳሪ ብቻ ሳይሆን አዲስ አበባ ላይ ከተወዳደሩ የፖለቲካ ተመራጮች የህዝብ አገልጋዮች ተመራጮች በአንደኛ ደረጃ ትልቅ ውጤት በማምጣት ለዛውም በጣም በሚገርም ሁኔታ በቀጨኔ አካባቢ ተወዳድረው በትልቅ ነገር ወጥተዋል። እውነት ፕሮፌሰር እያሱ እርሱ ፖለቲከኛ ነበሩ ወይስ የፖለቲካ ሐሳብ ልቦት ውስጥ ነበር? ይሄን ለአድማጭ ተመልካቾቻችን ግልጽ ያደርጉልን። ህይወቴን የሚመራው እግዚአብሔር ነው። እስከዛሬ ድረስ እንግዲህ ምስትን ያህል ነገር የመረጠልኝ እግዚአብሔር ነው። አሜን። የሚማረውን ሙያ መስክ አሁን እንጀራ የሆነልኝ ፕሮፌሰር የሆንኩበትን ሀብት ያፈራሁበትን እውቀት የገበየሁበትን ለሀገርም ለህዝብም የሚጠቅም ነገር የመረጠልኝም እግዚአብሔር ነው። የኔ ህይወት በጌታ እጅ ነው። የራሰን ነገር ለጌታ የሰጠው ሰው ነኝ። ዩኒቨርሲቲ ላብራቶሪ ገብቼ ልጆችን ባስተምር ወይ ፑልፒት ላይ ቆሜ የምሰብክ ቢሆን እኔ የጌታ ነኝ። እኔ ሁለት ህይወት የለኝም፣ አንድ ህይወት ነው ያለኝ። ለክርስቶስ 24 ሰዓት እኖራለሁ የሚል ሰው ነኝ። ገላትያ ምዕራፍ 2 ቁጥር 20 ላይ ያለውን ቃል ነው የህይወት መሪ ቃል። ከክርስቶስ ጋር ተሰቅያለሁ፣ እኔ ሕያው ሆኛለሁ፣ ክርስቶስ በእኔ ይኖራል። አሁን በስጋ የምኖርበት ተወደደኝና ስለ እኔ ራሱን በሰጠ በእግዚአብሔር ልጅ ላይ በማመን የምኖረው ኑሮ ነው። የእግዚአብሔርን ጸጋ አልጥልም። አሜን። ይሄ በውስጥ ታትሞ የምኖር ነው ማለት የክርስቶስ እቃ መሆን ወይረቨር ማርስ ላይ ብትወስደኝ፣ ቤተ መንግስት ብታስገባኝ፣ ስናና ብትልከኝ፣ ጎፋ ብትልከኝ፣ አይ ቢሎንግ ቱ ጂሰስ። ይሄም ልሰመር ይገባ ነው። የሆነ ነገር ስታደርገኝ ሌላ፣ የሆነ ነገር ስታመጣኝ ደግሞ የክርስቶስ የሚሆንበት ታሪክ የለኝም። እንግዲህ ቢልት አፕ የሆነው ህይወቴ እንደዚህ ነው እና ይሄ ነውና አንዳንዶች እንደሚያወሩት ህያው እግዚአብሔርም ዳኛ ይሆናል አለ። አንድ ቀን የፖለቲካ ውይይት ውስጥ ካፍ ይያላቀ
አውማ ራሱ ያመለጥኩ ነው የመጣሁት። ማለትና ተብሎ ወጣቶች ሲካፈሉም እግዚአብሔር በመዝሙርና በምን ደብቆ አሳልፎኝ ነው የመጣሁት። ያባ ወጣቱን መመጨረስ ጊዜ ከኔ የሚያንሱ ልጆች ወረቀት እየበተኑ አለሙሳ በልቷቸዋል። ከዛም ሁሉ ጌታንን ከልሎ ነው ያሳልፈኝ ማለት እና የፖለቲካ መጻፋም በደላቀም የፖለቲካ ተሳትፎ ኖሮኝ አውቅም። ያሁኑ ግን ፖለቲካ ሳይሆን ጥሪ ነው ራእይ ነው። አብይን የጠራው እግዚአብሔር በራእይ ነው፣ ፖለቲካ አይደለም። ለኔ አሁን ይሄ ስፒሩ ፕላትፎርሙ ፖለቲካ ይሁን እንጂ አገራዊ ጥሪ ነው ለኔ። ታምሜ ይያለው ሆስፒታል ይያለው ነው ይሄ ጥሪ ወደ እኔ የመጣው። ምንም ድብዳ እና ለአዲስ አበባ እንደታጨው ነው የተነገረኝ። ትንሽ እንትን ነው ለመጸለይም ብዙ ምቹነት ኦፕራሲዮን ሆኜ ነበር ዘንድሮ እና እዛ ውስጥ ይያለው ነበር። ምን ጌታ ልበን እንደምፈልግ እግዚአብሔር አላማ እንዳለው ወደዚህ የሚገርመኝ ነገር በራእይ ታምናለህ በትንቢት ታምናለህ እግዚአብሔር እንደምናገር ታምናለህ እግዚአብሔርንም ትሰማለህ አምናለሁ። እኔም እንደዛ ነው። አሜን። እኔ ፕሮፌሰር ነኝ፣ አንተ ፓስተር ነህ። ሁለታችንም የጌታ ልጆች ነን። ሁለታችን አባታችንን እንሰማለን። ጌታ ካውንስል በከፍተኛ ድምጽ ተመርጬ ቤተ ሲገባ እዚህ አትቆይም አለኝ። ሽግግር ነው አትቆይም አለኝ። ደነገጥኩ። አሁን ያ ሆ ብሎ የመረጠኝ ህዝብ እኔ ፑላው ተባደርግ ምን ይለኛል ወይ ጌታ ምን ያደርጋል? ለካ ይሄን አዘጋጅቶ ነው ትወጣለህ ምለኝ ተናግሯል። ያደርጋል ያደረገ ነው። በዛ ነው መስመር ነው የመጣውና አሰላስዬ ቤተክርስቲያን መሪዎችን አማክሬ አመራሩን ጠርቼ በቤተም ጸልዬ በቤተክርስቲያንም ጸልዬ የእግዚአብሔር ጥሪ መሆኑን አረጋግጠን መቀበል አለብን። ዘመን መጣ። እግዚአብሔር ቅዱሳንን ከፍ የሚያደርግበት ዘመን መጣ። ብርሃን የሚያሳይበት ዘመን መጣ። የለውጡ አመራር ብርሃን ይዞ ነው የመጣው። አገሪቱ ከዳቦ ልመና መውጣት አለባት። አገሪቱ ከመናቆር መውጣት አለባት። አገሪቱ ከመበላላት ከመነካከስ መውጣት አለባት። ወደ ብልጽግና ማማ ወደ ቀድሞ የታሪክ ቦታዋ መመለስ አለባት የሚለው ራእይ የሚገዛ ራእይ ነው እና ይሄ ጥሩ ሲመጣ እግዚአብሔር ለቤተክርስቲያንም ለሀገርም ይሄንን ሰው በውስጤ ያለው የተማርኩ ያለ 35 ዓመት ስራ የቆየሁት የሚወጣበት የሚፈስበት መፍትሄ የሚሆንበት መንገድ ከሆነስ ማን ያውቃል የሚለው የአባቶች ምክር የወንድሞች ምክር የኔም የባለቤትም የቤተሰብም ጸሎትና ምክር ታክሎበት እንዲገባ ፈቃደኛ ሆኜ ነው የገባሁት እና በመግባቴ ደግሞ ደስ ብሎኛል። ደስ ያለኝ ምን መሰለ እነዛን እናቶች በማየቴ። እኔ ድህነት ገጠር ያለ ነበር ይመስለኝ ጫማ ያችን ዘበኝነት እስኪገባ ድረስ አላደረኩም። እኔ ብዙ አመት ጫማ ሱሪ የተቀደደ ልጆች ሁሉ እንዲሉኛል ከኋላ ሲቀመጥ ሱሪ ሲቀደድ በብዙ ድህነት ጉስቁልና አልፍ ያለው መቼም እና የጉስቁልናው በዛ ልክ ነው ብዬ ነው የተውኩት እንጂ ከተማ የሀብታሞች አገር ኑሮ የደላቸው እንጀራ በወጥ የሚበሉ እኛ ቅጣ ስንበላ ከተማው እንጀራ በወጥ ይበላል ተመችቶታል ብለን ነው እኛ የምናውቀው። አሁን ውስጡ ሰግገብቼ ሳይ ሲከፈት ያየሁት ጉድ እንደው የሚያስተኛ አይደለም በጸሎትም በስራም። እና እንዳልከው ሰው ሁሉ ወደ ሚያቀው አካባቢ ነው የሚሄደው። እኔ ቢያንስ 30 ዓመት በኖርኩበት ክፍለ ከተማ ቢሆንልኝ ጥሩ ነበር። በተመደብኩበት ነው የሄድኩት። ጌታ ነው እንግዲህ በህዝቡ ፊት ሞገስ ሰጠኝ። ብዙ ፖለቲካ ላንጉጅ የምጠቀመውም የለም። የኖሮን ሁኔታ የምታየውን ነገር ከህዝቡ ጋር ተነጋግሬ ያለው ሰፈር ገብቼ ያለው በተለይ እናቶችና ወጣቶችን ፍቅር ልገልጸው አልችልም። እንግዲህ የወረዳ 2 ወረዳ 3 ወረዳ 4 ወረዳ 5 አራዳ ክፍለ ከተማና ጉልሌ ወረዳ 4 እነዚህ እዛ ያሉት እናቶች ቤታቸው በላያቸው ላይ የወደቀባቸው መጸዳዱበት ሽንት ቤት የሌላቸው ልብሱ በላያቸው ላይ የተቀደደባቸው ጉልት ቁጭ ብሎ እንትን ለማለት እንኳን ቦታ ያጡ አንዳንዱ መጠለያ ውስጥ ያሉ ናቸው። ያ ቤት ፎቶ የታለ እያሉ ብልጽግና ነው የመረጡት እኔን የመረጡት። የእነዚህ ሰዎች ፍቅር ለካ እንዲህ ድሃ ሆኖም ለሀገር ማሰብ ይቻላል።
እንዲ የራስን ጉስቁልና ረስቶ ለሀገር ጉስቁልና ሰው ስለ አባይስ ባል ነዛ ሰዎች ቁጭ ብድግ ነው ሙሉት ነዛ ሰዎች ነዛ እናቶች እንሞታለን ነው ሙሉት ድህነት አግራዊ እይታን ምጋርድ የሆነች ልብ ኢትዮጵያውያን የገባኝ ይሄ ነው ተምር ያለው ከነዚህ እናቶች ቁጭ ብዬ የተመኘሁት ግን ምንድነው አሁን ምዝጋናዬ ይድረሳቸው እኔ ማንነቴን ሳያውቁ የኔ ክፍለ ከተማ የኔ ወረዳ በቤተክርስቲያንም በስራዬም በማህበርም በድርም ያቆኛል እሄ ግን ያቀኝ ምን ማን እንደሆነ ቆያቅም ያድሳ ዩኒቨርሲቲ ነው ስባል ነው ተቀበሉኝና ፕሮፌሰር ኢያሱ ብሎ የመረጡ ሰዎች ያከበሩኝ ሰዎች እናቶች በተለይ ወጣቶች ከፍ ያለ ምስጋና ሰርቼ በስራ እግዚአብሔር በስራ እነዚህን እናቶች ለመጠገንና ለመካስ እድል ስጠኝ እንጂ ሌላ ምለው የለኝም ያስለቅሰኛል ምንድነው እግዚአብሔር በልብ የሚያስገምተው ምርትና ምርታማነትን በማሳደግ የስኳር የዘይት የዳቦ የስንዴ ችግርን ከዚህ ምድር ላይ ማራቅ አለብን ማራቅ አለብን ቀደም ያልኩት 2.7 ሚሊዮን ሄክታር የስንዴ ደጋ በዝናብ የሚያመርቱ ከ2 ሚሊዮን በላይ አርሶ አደሮችን ኢንቨስት አድርገን ምርትን 80 ኩንታል 70 ኩንታል ብናደርስ ፍላድ እናረጋለን ከተማው በርካሽ ለከተማው ነዋሪ ይህል ማቅረብ እንችላለን በቢሊዮን የሚቆጠሩን ዶላር እዚህ እናስቀራለን የወደቀባቸው ዶሳሳ ጎጆዎችን እነ ወይዘሮ አዳነች እነ ጠቅላይ ሚኒስትሩ አሁን ሊጠግኑ የሚቸገሩትን ብሩ ራሱ ይጠግንላቸዋል ወጣቶች በባህር የሚበሉ በመድረ በዳ የሚቀሩ ያውረስሳ የሚሆኑ ልጆቼ ናቸው ያስለቅሰኛል እናት ምን ያልታለቅሳለች በባህር እነዛን ልጆች ይሄ ብር እኮ መጥቶ ኢንቨስት ቢደረግባቸው ስራ እድል ቢፈጥርላቸው በአገራቸው ተስፋ የቆረጡ ተመልሶ በአገራቸው ሰርቶ የሚለወጡበትን እድል መፍጠር አለብን የምለውን ራእይ ነው ሰነኩት በዚህ አጋጣሚ እኔ ገጠር ነው ድህነት ያለው ይመስልኝ ከተማው ለካ የባሰ ደሃ ያለው ከተማው ውስጥ ነው በተለይ ይሄ በተለይም የዚህ አራዳ ክፍለ ከተማ አሁን እኔ ተወላደኩበት አካባቢ ያለውን ጉስቁልና በየቀበሌው አዳራሾችን ሰርተን ማለት ትልቅ መጋዘኖችን ሰርተን በዛ መጋዘን ይሄን ከመረን እነዚህ ሰዎች በርካሽ ይል እንዲቀርብላቸው የሸማቾችንና አምራቾችን አገናኝተን አምራቹ ምርት ትርፍ ካመረተ ገበያ እንዲያወጣ አድርጎ በተመጣጣኝ ዋጋ ሽጡ ለተመጣጣኝ ዋጋ ለዚህ ደሃ ከተማ ነዋሪ የሚቀርብበት ሁኔታ ይመቻቻል ብዬ ተስፋ አደርጋለሁ እድሉ አለ ማለት ቴክኖሎጂው አለ አየሩ የተባረከ ነው አፈሩ የተባረከ ነው ኢትዮጵያ ባለጸጋ ሀገር ናት ኢትዮጵያን እግዚአብሔር ልንገሪ ማሊ ብያለሁ ቡርኪና ፋሶ ብያለሁ ኬንያ ብያለሁ ኡጋንዳ ብያለሁ ሌሎች አፍሪካ ሀገሮች የኢትዮጵያ አፈር the best soil በአፈር ነው እንግዲህ እስከ ፕሮፌሰር ነኝ ተደረስኩት በአፈር ምርምር የኢትዮጵያን ያህል ለም አፈር ያለው አገር የለም ይሄን ያህል 5000 አመት ታርሶም አሁንም ለም ነው አፈራችን የመርሸርሸሩን ነገር ዛፍ ተክለን ብንጠብቀው ማዳበሪያ ብንጠቀም አፈሩ ለም ነው ዝናቡን በአግባቡ ብንጠቀም ቆላው ደግሞ ገና 80% ለለማ የምችለው የእርሻ መሬት ቆላ ላይ ነው ያለው ቱር ጠቅላይ ሚኒስትሩ ትክክለኛ ነው ግን እዛ ጋር አደጋው ምንድነው ቆላ ላይ መስኖ ሲጠቀም ጫዋማነት ዴቨሎፕ ታረጋል የቆላማ አካባቢ ብዙ ጊዜ ለጫዋማነት የተጋለጠ ነው ከታች የዛ አካባቢ አፈር ሚነራሉ ራሱ ሶይል እንት ሶልት ይዟል ጨው ይዟል ሶዲየም ክሎራይድ ሌድ ክሎራይድ ፖታሺየም ክሎራይድ የሚባሉ ሚነራሎች አሉ እነዛ ከታች ወደ ላይ ይመጣሉ ውሃ ከላይ አንተ ስትጨምር እሱ ከላይ ከታች ያለውን ይዞ ነው የሚመጣው ከላይ የምትጨምረውን ውሃ እንትኑ ንፋሱ በመተንበት ጊዜ ጨው መረት ላይ ይቀራል ወዲያው ጫዋማነት አደጋ አለ እሱን አስተካክለ ደጋውማ ላይ ያለውን ሆምጣጠነት አሲዲቲ ኮንትሮል ብታረግ በምርትና ምርታማነት አገሪቱን መቀየር ይቻላል ብልጽግና ያለ ምግብ ዋስትና ማረጋጋት አይቻልም በእጃችን ያለውን ቴክኖሎጂ ሌሎች አገሮች ተጠቅመዋል ኢትዮጵያ ሀገራችን መጠቀም አለባት ኢትዮጵያ ሀገራችንን ከእህል ሸመታና ስንዴ ለመና ለበለው እርዳታ ጥያቄ ማሳረፍ መቻል አለብን ያ ሲሆን ነው የነዚህ እናቶች ውለታ መከፈለው ያ ሲሆን ነው የኢትዮጵያ ብልጽግና የሚረጋገጠው የሚለው የምርጫ ውድድሩ እንኳንም ወደ እነዚህ ሰዎች ወሰደኝ ከኛ አካባቢ ለከን መኖርበት አካባቢ የነዚህ ይብሳል የሚለው ነውና በዚያ አጋጣሚ ምስጋናዬ ይድረሳቸው እግዚአብሔር በመሰጠኝ እንግዲህ አሁን የፓርላማ አባል እንደሚሆን ተረጋግጧል
በዛ ፓርላማ ቢያንስ ቢያንስ በማከላይ መንግስት ቦታ ባይኖርኝ ስራ ባልሰራ በሙያዬ እየሰራው ፓርላማ ላይ ስለነዚህ ሰዎች የነዚህ ደሆች ገንዘብ እንብሉትን መተናነቅ አለብን። ከነዚህ ደሆች ነው ባለስልጣናት የሚበሉት ቡቡ ወይንም ለነሱ የሚመጣውን የሚሰርቁት። መተናነቅ አለብን። የነዚህ ሰዎች ቤታቸው መታደስ አለበት። የነዚህ ሰዎች ሽንት ቤት መቆፈር አለበት። የነዚህ ሰዎች ፍሳሽ እንኳን የላቸውም ዝም ብሎ ነው የሚደፉትና ይሄ ታሪክ መቀየር አለበት የሚል ሐሳብ ነው ያለኝና እንዳልከው ፖለቲከኛም ባልሆን በፖለቲካው መስመርም መስራት እንደምችል ማረጋገጥ ችያለሁ። እንግዲህ አሁን እስካሁን በሃይማኖቱ ነው የሰራሁት፣ በአካዳሚው ነው የሰራሁት፣ በምርምሩ ነው የሰራሁት። ፖለቲካም መስራት የሚያስችል ነገር በውስጥ ያለ እንደለካ የሚል ሰው ቅን ሰው ይፈልጋል። አሁን ኢትዮጵያ የሚያስፈልጋት ፍትህ የሚያሰፍ ቅን ይሁን እግዚአብሔርን የሚፈሩ ህልናቸውን የሚያዳምጡ ለሰው ሩሩ የሆኑ መሪዎች እንደ አብይ ያሉትን እግዚአብሔር ያብዛ። አብይ እኮ ሰው ስለሆነ ነው እነዚህ ልጆች ተዝለፍልፎ ወደቁ ሲባል እነታከለ እኮ ምግብ ያዘጋጁት ልጆች እኮ ተርበውን እነዚህ እናቶች ምን ዳቦ ይሰጣሉ? ለየማቱ ሙሉ ይሁንላቸው ለነዚህ እናቶች። አሜን። ጓዳው ሙሉ ይሁንላቸውና ልጆቻቸውን ይመግቡልኝ። እኔ ናፍቆቴ እሱ ነው። አሜን። የተራበ ልጅ ያየች የት ልግባ ከሚል እናቶች እግዚአብሔር ጓዳቸው ሙሉ ይሁንላቸው። እኔ ስንዴ አጠግበው እንደው እነዚህ እናቶች ቢያርፉ በእውነት እኔ እርካታ የሱ ነው። ከዚህ በቀረ ዘመኔ ብዙ ዘመኔ ኖሬያለሁ። ከዚህ በኋላ ገጠር ገጠሩ ነው ስሰራ የቆየሁት። አሁን ከተማውን ማሰብ ብችል በእውነት ደስ ይለኛልና ፓስተር እህንን ነው ለማለት እንችል። አዎ፣ እዚህ ጋር እንግዲህ ውጤቱን ጠብቀውት ነበረ? በፍጹም ይወድቃለሁ፣ እንደውም ይወድቃለሁ። ብዙም ሰው ያጽናናኝ፣ አይ አሁን እምቢ ብለህም ሌላ ችግርም እንትን እንዳይ ግባና ያው መውደቅ የተረጋገጠ ስለሆነ ትወድቃለህ አታስብ ነው የተባልኩት። እኔም እንግዲህ ጌታ ያውቃል፣ ያው መውደቅ አይቀርም። መውደቅ መጥፎ ነው፣ ግን ያው ጌታ ፈቃዱ አይደለም። እኔ አካዳሚ ስራ አለኝ፣ ምርምር ስራ አለኝ፣ እሱን ሰራለው። ስሜ መነካካቱ መጥፎ ነው፣ ግን አሁን ምን የሚያጓጓ ነገር አለ? ተመልከት፣ አሁን ጂኦፖለቲክሱን ታያለ፣ ሀገራዊ ሁኔታውን ታያለ። እና በዚህ ሁኔታ ውስጥ እንኳን ፖለቲካ የሚያውቅ ፖለቲካ የማያውቅ ፖለቲካ የሚያውቅም የሚሸሽበት ጊዜ አለ። እና በዚህ ጊዜ እግዚአብሔር ግን ከፊት አደረገኝ እንዲህ አይነቱ ነገር። ያው ጌታ የሚሰራው ነገር እንዳለ ተስፋ አደርጋለሁ። እኔ እንደሚወድቅ ነበር የማውቀው፣ ግን አሁን ሰዎች የነገሩኝ ዘ ሃይስት ያንተ ነው ነው የተባልኩት። እውነት ይሁን ውሸት እንግዲህ የሁሉንም ዳታ የሚያዩ ሰዎች ናቸው የሚያውቁት። በዛ መልኩ ነው ምርጫው ያለፈው። ትልቅ ትምህርት የወሰድኩበት ትልቅ የሪራህና የፍቅር ነገር በውስጥ ያደረበት የእናቶችና የወጣቶች ፍቅር ነፍሰን የበላበት ያ በዛች ድህነት ለእኛ ኬክ ይገዛሉ እኛ ስንሄድ በዚያች ድህነት ሆኖ ለእኛ ዳቦ ይጋግራሉ እነዚህ እናቶች። በጣም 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 ለክቡር ጠቅላይ ሚኒስትር አብይ ያላቸው ፍቅር ምን አድርገው ውለታቸውን እንደምከፍልላቸው አላውቅም። በእውነት የት አለ የእሱ ፎቶ እኮ ነው የሚሉት ሰዎቹ። በጣም እኮ በጣም ይሄ እውነትም በእናቶች ጸሎት ብሎ አንዳንድ ቦታ ላይ እሳቸው ሲናገሩ ሰም ትክክል ነው። ሁላችንም የቤተክርስቲያን መሪዎችንም የቆም ነው በእናቶች ጸሎት በእናቶች ብራክ ነው። ሙስሊሙን እንዴት እንደባረከኝ ያላህ ይሄ ቅን ሰው ያላህ ብሎ በላይ ላይ ብዙ በረከት አውርደውልኛል። ብዙ ቦታ እንደሚወስደኝ ተስፋ አደርጋለሁ። አብይን ባርከዋል፣ አዳነችን ባርከዋል፣ ሌሎችን ባርከዋል። በጣም የሚባርኩ በጣም የሚጸልዩ አፍቃሪ የሆኑ እነዚህን እንዴት ትበላል? እንዴት ትበላል? ለእነዚህ እንዴት አትራራ? እኔ እኮ እንዴት አድርጎ እነዚህን ማደሄት ይቻላል? እነዚህን እነሱ ይደህዩ እኔ ልበልጽ የሚሉ ሰዎች ምን ይልና ነው እንደስ ግብግብ ተውናለ። እነዚህን እያየ ወይ አላዩዋቸውም ይሆናል፣ የቀደሙ መሪዎች አያውቋቸውም ይሆን እላለሁ። እንደ ሰፈራቸው ጎራ አላሉም። በእውነት አንተ ራስህ ፓስተር ሄደህ ብታይ አታድርም በቤት ተኝተ በናዝረቱ በኢየሱስ ስምና የሚያስተኛም አይደለም። ፍቅራቸውም ደግሞ ፍቅራቸው ንጹህ እውነተኛ ፍቅር። ይሄ ሰው ቅን ሰው ነው ይረዳናል ብለው ነው እንግዲህ። አሁን በጀ ምንም እኮ የለም፣ ገና እጩ ነኝ፣ ገና ተመራጭም ሆኜ ገና ምንም የማደርገው ነገር ምንም፣ ዝም ብሎ ግን ወዶ ይሄ ሰው ይረዳል ብለው ነው። እና አብይ አንዳንድ ጊዜ እኛ ምንም ሳንሰራላቸው ሆ ብሎ ወጥቶ የመረጠን ህዝብ እሳቸው የሚሉ ትክክል። ለዚህ ህዝብ ብትሞት የክብር ሞት ነው ብዬ ነው የምወስዱ። በእውነት ለወንጌል ለህዝብ ትክክል ነው እና
አመጣጠ ልክ ይመስለኛል የእግዚአብሔር ሐሳብ ይመስለኛል የጌታ እጅ መሆኑን ነጥቡ ይመሰክራል እነሱ ምክንያቱም የኔ ስራ እንዳይደለ የኔ ዕውቀት እንዳይደለ የኔ ጥበብ እንዳይደለ የኔ ብልጠት ወይ ጉብዝና እንዳይደለ ከሰማይ ከእግዚአብሔር ዘንድ ፈቃድና ሐሳብ እንደሆነ ገባኝ የበለጠ ማረጋጋጫ አገኘው ከዚህ ቀጥሎ ያለው ምንድነው ጌታ በጌታ እጅ ነው ማቆ ነገር የለም ከጸሎት በንጽህና ከመሄድ ጌታን ከማክበር መንግስት የሚያቀርበውን ጥሪ ከመስማት ከማስተማር ለሀገር ከመቆርቆር ከማፍቀር ከማክበር ኢትዮጵያን ይከርማል ካናዳ በትምርተን በተሳገባድድ ትልቅ ስራ አገኘ ጥሩ ዶላር የሚከፈልበት እናቴ ያቺ 3 ግንን 3 ቀን ሳትበላ አድራ እንደዚህ ዛኝ የምትሮጠውን እናተን ባይኔ ላይ ተዞር ነበር አልችልም እናተን ሰላይ እዚ መቅረት አልችልም በየነ የመጣሁት እና ኢትዮጵያ እናቴ ናት ኢትዮጵያ ሀገራችን የኛን ሙያ የኛን ንጽህና የኛን የህልናና ያምሮ እና የውቀት አገልግሎት አሁን ትፈልጋለች ብዬ አስባለሁና እግዚአብሔር ይመስገን በዚህ መልኩ ነው ምን ሰማሩ አዎ እንግዲህ ፕሮፌሰር ስለሰጡ ጊዜ ባድማት መልካቾቻችን ስም በጣም ነው ማመሰግነው እንግዲህ ሶስት ነገሮችን አያይዘው በአንድ እንዲመልሱልኝ የምፈልጋቸው ነገሮች አሉ የመጀመሪያው ነገር እንግዲህ አሁን ወደ አገራዊ እግዚአብሔር በዚህ በግብርናው ትውልድ በተቸገረበት ዳቦ ባጣንም ለማይ ባሰኘን ነገር እግዚአብሔር እምቅ ከመርምር ጋር ከተግባራዊ ምላሽ ጋር ቀደም ብለዋል እውቀቱን ብቻ ሳይሆን ያካፈልኩት ወደ አማራ ክልል ላይ ሄጄ በግልጽ የድንች ስኳር ምን ያህል ሊመረት እንደሚችል ጤፍ ምን ያህል ሊመረት ስንዴ ምን ያህል በቆሎ ምን ያህል እንደሚሆን ተግባራዊ መልስ አግኝቼ ለትውልዱ አስተላልፌያለሁ ስለዚህ በግብርናው ሴክተር ላይ ሆነ በትምህርት ትውልዱን በማስተማር ረገድ በትልቅ ቦታ ላይ በቅርብ ጊዜ እንጠብቆታለን ምናልባት እንደኔም ማስበው ያለውቀት የሆነ የኢትዮጵያ ግብርና ሴክተር በእውቀት ታግዞ እንደርሶ ባሉ ምሁር በእውቀት ታግዞ ፈራ እግዚአብሔር ባለበት ከስንዴ ሌብነት ከስንዴ ግዢ ሌብነት ከተለያየ እግዚአብሔር ከማይከብርበት ነገር ያለፈ ነገር ይሰራሉ የሚል በግብርናው ሴክተር ትልቅ ነገር እንደሚያመጡ ተስፋ አደርጋለሁ ስለዚህ የመጀመሪያው ነገር እንደ ሀገር የሚታየውን ሀገር ትልቅ ናትና እንደ ሀገር የሚታዩትን እንደ ሀገር ማለት በዚህ ሴክተር ላይ ትልቅ ተጽዕኖ ማምጣት አለብኝ እግዚአብሔር ያሸከመውት ነው ስቴፑ የጌታ ነው ሳይያስቡት ነው እግዚአብሔር እንዲህ አይነት ነገሮችን ያለማመዱት ያለው እንደ ሀገር ምን ያስባሉ በሁለተኛ ደረጃ ማንነቱን ሳይያቁ በቅንነት ከጉያቸው አውጥተው ዳቡ ቀድም እንዳሉት ላደር ለመረጡት ላካባቢው ለዛ ለተመረጡበት ለአራዳ ክፍለ ከተማ 345 ተብለው ለጉለሌ ለሚያዋስ ነው ምን ያሰቡት ነገር አለ በሁለተኛ ደረጃ ወርደው እንዳካባቢ እርሶ የሚኖሩት ኮልፌ ቀራኒ ሆነው እዛ ጋ ነው ሄደው ይሄን ነገር እግዚአብሔር ያደረገው ስለዚህ ካውንስሉ ላይ ደግሞ ጠንከር ያለ ነገር አስቀምጠ ወይንስ አሁንም ከመርዳት የሚያጎሩት ምንም ነገር የለም ምክንያቱም የቃሌውት ፕሬዝዳንት ነው የካውንስሉ ፕሬዝዳንት ነው ሽግግሩ እንኳን ሊመጣ የሚችልበትን መንገድ ከታሪክ አንፃር እዚህ ለንሰራ ስንል እዛ ጋር እንዳይበላሽበት ምን አይነት ስትራክቸር ወይ ምን አይነት ንድፈ ሐሳብ አድርገዋል የሚለውን የጥያቄ መጨረሻዬን ከመስጋና በፊት ማቅረብ ፈልጋለሁ ሃይማኖተኛ ሃይማኖት ተቋማት እየመራ ፖለቲከኛ ነበር ለምሉ ሰዎች እግዚአብሔር ይቅርበላችሁ ነ አንድም ቀን እዛ አይነት ተሳትፎ አልነበረኝም አሁን ግን ጥሩ ደረሰኝ ስለዚህ እዚህ ውስጥ እስካለው ድረስ
ሁለት ቦታ ማጣቀሱ ለኔ ተገቢ አይደለም ማስረከብ ፈልጋለሁ። በቂያቱም እኔ አሁን የብልጽግና ፓርቲ አባልና የፓርቲው አገልጋይ ነኝ። ፓርቲው በሚያወጣው መርህ በመያይ አገለግላለሁ። አብይን በጣም ወደዋለሁ። መርዳት ፈልጋለሁ። አገርን መርዳት ፈልጋለሁ። እሱ አገርን ዩኒፋይ ለማድረግ አገርን ለማበልጸግ እግዚአብሔር የጠራው ሰው እንደሆነ ያውቃለሁ። ለሱም ተናግሬያለሁ። እኔ ይሄንን ጥሪ ሼር አደርጋለሁ። አይ ቲንክ ከዚህ ሰው ጀርባ ቆሞ ሁሉም በመያው በጸሎት የምችለው በጸሎት በመያ የምችለው በመያ በገንዘብ የምችለው በገንዘብ መደገፍናችን አገር ምዕራባውያን ተነስተውባታል። የቅርብና የሩቅ ጠላት ተነስተውባታል። የውስጥና የውጭ ጠላት በስተውባታል። ታሪካዊ ምዕራፍ ላይ እንገኛለን። አገር የማሻገር ኃላፊነት ላይ እንገኛለን። ይሄን አገር የማሻገር ኃላፊነት በጠቅላይ ሚኒስትር አብይና በሱ ዙሪያ ባሉ ሰዎች ብቻ ላይ የምንጥለው አይደለም። የሃይማኖት አባቶች ሚና ይኖራቸዋል። ጸሎተኞች ሚና ይኖራቸዋል። ፖለቲከኞች ሚና ይኖራቸዋል። ባለሙያዎች እና አይነቶቹ ሚና ይኖራቸዋል። ሁላችን የራሳችንን አስተዋጽኦ ስናደርግ አገር እንደ አገር ይቆማልና ይሄ ራዕይ በጣም የሚደግፈው በጣም የሚገዛው ነው። ስለዚህ ወደዚህ ራዕይ ሲገባ ለኔ አገልግሎት ነው ብዬ ነው የምወስደው። እግዚአብሔር በዚህ ይገለገላል ብዬ ነው የምወስደው። ለኔ ሁለት ህይወት አለ። በነገሬ ላይ ክርስቲያኖች ወደ ፖለቲካ መግባት አለባቸው ብዬ ነው የማምነው። አንድ ቤተ እምነት የፖለቲካ ዲፓርትመንት እየከፈትኩ ነው ስል በጣም ነው ደስ ያለኝ። ቃልዮት ከዚህ ቀደም በነበረው ጊዜ ፖለቲካ የገባ ሰው ደከመ፣ ወደቀ፣ ኃጢአተኛ ሆነ ብላ ከሽምግልና ከአገልግሎት ሁሉ ታባራለች። እኔም ጋር ሙከራ ተደርጓል። ህዝቡ እኔን ስለሚያውቅ ሆ ብሎ እንዳትነኩት ተብሎ ነው እንጂ የተለያዩ አካላት አሁኑኑ ካልተባረረ አሁኑኑ ካልተነሳ ብልጽግና አባል ሆኗል የምን ነው። በአንድ በኩል እውነት አላቸው። ለምን መሰለ በኢትዮጵያ ቃለ ሕይወት ቤተክርስቲያን ውስጥ ብልጽግናን የሚደግፍ የመኖሩ ያህል ሌሎች ተቃዋሚ ፓርቲዎችን የሚደግፉ የኦነግ አባላት ይኖራል፣ የባልደራስ አባላት ይኖራል፣ የኢዘማ አባላት ይኖራል፣ ሌላም ሌላም አባላት ይኖራል። የኛውን ፖለቲካ መስመር የማይደግፈው እኔ ጋር ስመጣ በፖለቲካ መነጽ እኔ እንደዛ ባላደርግ እንኳን እሱ የዚህ ፖለቲካ ደጋፊ ስለሆነና እኔ የዚህኛው አባል ስላልሆንኩ እኔን በፊቴ አስተናግደኝም የሚል እይታ ሊኖረው ስለምችል እዛ ውስጥ ምን አስገባልኛ? እኔ አሁን የዚህኛውን ጥሩ ጨርሻለሁ ብዬ ነው የማስበው። ይሄኛውን ጥሩ ጨርሻለሁ። ዘመን ነበረው እግዚአብሔር አምጥቶ የምሰራው ስራ ነበረው። ስራ ከጨረስኩ በኋላ እዛን የምንሰራለሁ፣ ሌሎች ደግሞ ያገለግላል፣ እኔ ደግሞ ወደ ሌላ ሙብ አረጋለሁ። ዳይናሚክ ነው። በጣም ሰፊ ነው። አገራችን በጣም ሰፊ ስራ አለ እና ሰፋ አድርገን ማየት ጥሩ ነው። እኔን ብዙ ሰዎች ፓስተር እያሱ ይሉኛል፣ ቢሆን ደስ ይለኛል፣ ግን ጥሪዬ ፓስተርነት አይደለም። ቄስ እያሱ ይሉኛል፣ ቢሆን ደስ ይለኛል፣ ግን የኔ ጥሪ ቄስነት አይደለም። እኔ ፕሮፌሰር ነኝ፣ ሳይንቲስት ነኝ፣ ተመራማሪ ነኝ፣ ባለሙያ ነኝ፣ ግን ደግሞ ጌታን ወዳለሁ፣ ቸርች አገለግላለሁ። ሁለት ገጽታዎችን በአንድ አካል ይዣለሁ። ይቻላል እሱ። ብዙ ሰው ኮምፓርትመንታላይዝ ያደርጋል። ይሄ ከሆንኩ ይሄን አልሆን፣ ይሄን ሆኖ ይሄን መሆን ይቻላል። እኔ አሁን ማለት እኔ ኤግዛምፕል ሊሆን ይችላል። ምሁር ሆነ ወንጌላዊ መሆን ትችላለህ። ፕሮፌሰር ሆነ ወንጌላዊ መሆን ትችላለህ። እኔ እኮ አንተ ፓስተር ነህ፣ እኔ የማስተምራቸውን ልጆች አታገኛቸውም። እኔ እኮ የእነሱ ወንጌላዊ ነኝ፣ የእነሱ መጋቢያቸው ነኝ። ከእኔ ህይወት ይማራሉ። ሳይንሱን ብቻ ሳይሆን ህይወትንም አስተምራቸዋለሁ። ስቸግራቸው መግባቸዋለሁ፣ ወንጌል አካፍላቸዋለሁ። ነግሬያለሁ። ዶክተር ብርሃኑ የኔ ተማሪ ዶክተር ብርሃኑ ክላስ ገብቼ አስተምሬ ስወጣ ተከትሎኝ ጌታን የተቀበለ ልጅ አምቦ መሰረተ ክርስቶስ ቤተክርስቲያን ሽማግሌ ነው። ዶክተር ብርሃኑ ብለህ መጠየቅ ትችላለህ። የሚሰማ ከሆነ ብሬ እወድሃለሁ። እና ዶክተር ብሬ ማለት ሂዝ ማይ ስቱደንት። አንተ አታገለግለውም እሱን ሰው ምናልባት በቸር፣ ግን እኔ ዴይሊ ከእሱ ጋር ስለማስተምር ሶ የኔ ህይወት እዚህም ሆነ እዛ የጌታ ነው። ቤተክርስቲያን ክርስትናን እና አገልግሎትን በቸርች ኮምፓውንድ እና በፑልፒት ማጠሯ ማብቃት አለበት። ይሄ ኋላቀር አስተሳሰብ ነው። እኛ ቅዱሳን ማህበራዊ ላይ ተጽዕኖ ፈጣሪዎች፣ ኢኮኖሚው ላይ ተጽዕኖ ፈጣሪዎች፣ ብዙ ትልልቅ ድርጅቶች፣ ፋብሪካዎች፣ እኔ ቃለ ሕይወት አውሮፕላን መግዛት አለባት ቃለ ሕይወት እያልኩ ነው። ባንክ መግፋት አለባት እያልኩ ነው። ሕይወት ባንክ ሰበታ ላይ ሰፊ ትልቅ ወደ 5000 ሄክታር መሬት አለን። ውስጡ ውሃ ነው። ውሃ ህይወት ውሃ ብለን እናውጣ ስንል ሌላ ካምፓኒ ህይወት አወጣል። አሁን ህይወት ተወስዷል፣ ግን ተስፋ ብለን እናወጣል። ውሃ እናውጣ እያልኩ ነው። መርከብ መግዛት አለብን እያልኩ ነው። ምክንያት ለመሰለ ከእኛ ጋር እኩል ኤስ አይ ኤም ያቋቋመው የዌስት አፍሪካን ኤቫንጀሊካል ቸርች ኦፍ ዌስት አፍሪካ ኢኮዋስ ዛሬ ትልልቅ የህክምና ትምህርት ቤቶች የነሱ ነው። ትልልቅ ጀቶች የነሱ ነው። ትልልቅ የእርሻ ኩባንያዎች የዛ የኤስ አይ ኤም
ያቋቋሙ ቸርች ካለውት እናላት ስትንገር አባቶች እዛች ወዩ ፍለፍት ድንጋይ ወንትን ብለው የሰራቱ ላይ እዛች ላይ ሷን ያከራይን ነው ምንበለው መቆም አለበት ይሄ ስንት ማከላት አለን ኩሩፕቱ ላይ ያለን ማከላን አዋሳ ላይ ጅማ ላይ ማልባ ህንጻዎች መገንባት አለብን ድርጅቶች መክፈት አለብን ቢዝነስ መስራት አለብን ሼር ካምፓኒዎች ማድረግ አለብን ሀብት አለ የህዝብን ሀብት ለህዝብ ማዋል መቻል አለብን እና እኔ ሰፊ ነገር ማሰብ አለብን የሆነ ትንሽ ነገር ፑልፕት ዙሪያ ላይና እዛች ላይ ነው እንግላ ይሆናል አንተ መጋቢ አትሆንም ያ ኤክሌዘር አይደል ማብቃት አለበት ይሄ በየዋላ ቀርነት አሳሰብ ነው እና ፖለቲካውስ የምግቡ ጸጋ ካላችሁ ጌታ ይባርክ ጌታ ካንተ እንጸልይልሃለን በነገራችሁ ላይ የሙሎንገል የሰመን ሙሎንገል የሰመን መስረት ክርስቶስ ሉትራን በነህ ምርጫ ክልል ያለው ቅዱስ የእግዚአብሔር ሰው እኛ ምን ወደ ሰው መጣለ ሆ ብሎ መርጠውኛል ጌታ ይባርካቸው ለማለት ወጣ ይሄ ነው የሚያስፈልገው ምክንያቱም በቢብሊካል ፕሪንሲፕል በክርስቲያን መርሆ ላይ ፖለቲካው መቀኘት አለበት ፓርላማው መቀኘት አለበት በመንጽህና በቅድስና በአገር ፍቅር በክርስቶስም ፍቅር ግንባታ አለ ማለት እየሸሸን አገር ተበላሽ ቀርበን ማን ልክ እነዚህን ልጆች ቀርበን ይዘን እናርማለን እንደምንለው ቀርበን እኮ ልክ አይደለም ብለን በህይወት ምስክርነት ማረም እንችላለን የሚለውን ብንይዝ ጥሩ ነው እና ስለዚህ እኔ እዛም እዚህም የሚለው ነገር ብዙ አይመቸኝም ከፍቅር አንጻር ሰዎች የቃልያውቱን ተርምጨርሻል ሊቀጥል ብልም የሚያስቀጥለኝ ነገር የለም አንደኛ አልቀጥልም ሁለተኛ ሊቀጥል ብልም በደንቡ መሰረት 6 አመት አገልግሎትን እየጨረስኩ ነው አሰርክባል የካውንስሉ ሁለተኛ መመረጥ እድላለሁ ማለት ሁለተኛ ስል በዋናው ምርጫ ውስጥ የመስተታተፍ እድላለሁ ትራንዚሽኑ መርጫለሁ አሁን በቀጣዩ ለመመረጥና መሪ ለመሆን የሚከለክለኝ ይገለም ግን እኔ አልፈልግም ኦሬዲ በዚህ ፖለቲካ ቁልፍ በሆነ ቦታ ተሳታፊ ነኝ የሚለውን መያዙ ይጠቅማል ከዚህ በኋላ ምን ትመኛለህ የሚለው የእግዚአብሔርና የመንግስት በነ ውስጥ ያለው ምጣቅ ይጥቅመኛል ብሎ በሚለው ማስቀመጥ የመንግስት እኔ የመንግስት ያገር ሀብት ነኝ የየነው ማስበው የእግዚአብሔር ቃ ነኝ የየነው ማስበው ለህዝብ ለማገልገል ብችል ምርትና ምርታማነት በሚያድግበት ቦታ ላይ አሁን ይሄንን ስንደቅድም ያልኩትን አራት ጥፍ እኮ እኛ بنናሳድግ ተመልከት 3 ሚሊዮን አርሶ አደር ከ2.27 ኩንታል 80 ኩንታል እኛ እንድናመርት ብናደርገው 10ቱን 15ቱን ለራሱ በላ ሌላውን ገበያ ቢያወጣ ገበያውን ፍላድ አናረግም ስንደ ሸመታ ስንደ ለምና እንደዳለን እሺ አሁን ለምሳሌ ዘይት ነው ሰሊጥ አገር በሙሉ ሰሊጥ ማብቀል የሚችል ቦታዎች አሉ አሁን ልጄ እርሻ እየከፈትኩለት ነው ሰሊጥ እንዲያመርት ሰሊጥ ማምረት አለብን እኛ ፋብሪካዎች እግዚአብሔር ስጣቸው ተቋቁሟል ሰሊጥ ግብአት ኑግ ግብአት ብናደርግኮ ከኢንዶኔዥያ የሚመጣውን ስንዴ እግር የሚያሳብጠውን ነርቭ ሲስተም የሚጎዳውን አንበላም እኮ እኛ እናበቃለን ንጹህ የሆነ የኛ መጠቀመቻል እንችላለን የእርሻ እንደዚሁ የስንዴ የስኳሩም እንደዛው ነው ብዙ እርሻዎች በሙስና በስግብግብነት በራስ ወዳድነት ህዝብ ከመጠቀም ይልቅ እነ ተጠቅም መልሙት የሚለው አሰራር አደህን አጎሳቆለን እንጂ ሽንኩራው እኮ ብመረት እኮ ጨፍጭፎ ስኳር ማድረግ እኮ ተራ ሮኬት ሳይንስ እኮ አይደለም እዚህ ሲምፕል የሆነ ነገር አቋቁመዋል ኢንፍራስትራክቸሩ አለ ግን እርሻው ላይ ሆነ ነው ያደርጉና እንዳይመረት ያደርጋሉ ብሩም ይበሉታል ህዝቡ ስኳር ለመና ይወጣልና ይሄን ታሪክ ማብቃት ምኞቴ እንደው ምኞቴ ምርትና ምርታማነት አድጎ የጤፍ ጎተራ የስንዴ ጎተራ የበቆሎ ጎተራ በየቀበሌው አድርገን ይሄ የምትቸገረው ደሃናቶች ልጆቻቸውን ትምርት ቤት መመገብትን አብሉ መግቡ ልጆቻችሁን ጓዳችሁ ሙሉ ይሁን ብለን እናቶች በርካሽ እየገዙ ከሸማቾች ላይ የሚያደርጉበትን የሸማቾችን ህብረሰራ ማህበር በጣም አጠናክሮ አርሶ አደሩን በቴክኖሎጂ በሳይንስ በምርምር አሳድጎ ምርትን ማሳደግ ነው ሁለተኛው ምመኘው ከዚህ በኋላ ወጣት ከሀገሩ አይሽሽ ከዚህ በኋላ ወጣት በሀገሩ ተስፋ አይቆርጥ ከዚህ በኋላ ለወጣቱ በድንጋይ ጠረባ አናታልለው ሳይንስ አለ ቴክኖሎጂ አለ ኢንፎርሜሽን ማኔጅመንት ሲስተም በቀላሉ ሚሊየነር ልጆች የሚሆኑበትን መንገድ ማሳየት መቻል አለብን። ልጅን ቢዝነስ ውስጥ አስገብቼ ገንዘብ ሰጥቼው እየሰራ ነው ብያለሁ። የነዛስ ልጆች አይደሉ? ማገዝ አለብን። መርዳት አለብን። በሳይንስ በቴክኖሎጂ የተደገፈ በአገራቸው ሰርተው እንዲለወጡ ማድረግ አለብን። ሶስተኛው ቤቶች። አዲስ አበባ ውስጥ ትልቁ ችግር ቤት ነው። እናቶች ተቸግረዋል። ቤት ላያቸው ላይ እየወደቀ ነው። እያለቀሱ ናቸው።
ያንን አካባቢ ኮንዶሚኒየም ለምን እንዳልደረሰ አላውቅም። ፎር ሳም ሪዝን ያ አካባቢ የተረሳ አካባቢ መስለኛልና በቤቶች ልማት ያ አካባቢ እኔ ከተማ አስተዳዳሪ ከዚህ በኋላ የሚሆነው ሶማን እንደሆነ አላውቅም። ግሩ ላይ ወድቀም ለምን ይመስለኛል ለነዛ እናቶች ቤት መስራት አለበት በእውነት። ሰፈር ከተማው መቀየር አለበት። የከተማው ቅርጽ መቀየር አለበት። አዲስ አበባ የአፍሪካ መዲና ናት። አዲስ አበባ የቱሪስት መዲና ናት። አዲስ አበባ የስልጣናና የትምህርት መዲና ናት። እንዴት እንደስሙ አዲስ አልሆነችም እንደስሙ አበባ አልሆነችም ቆሻሻ ሆናለች። ያ ታሪክ መቀየር እንዳለበት እመኛለሁ። ከከተማ አስተዳደሩ ጋር አንዳንድ ሐሳቦችን የተለዋወጥን ማገዝ በሚገባኝ ነገር ማገዝ አለብኝ። እኔ ኢንጂነር አይደለሁም። የአርባን ዴቨሎፕመንት ፕላኒንግ አልተማርኩም። ፍቅሩ ግን አለኝ ለህዝቡ። ግብርናው ላይ ብሰራ የግብርናው የኢኮኖሚያችን ብዛህ ኢኮኖሚ መሆን እንዳለበት መንግስት ያስቀመጠውን አፕሪሼት አደርጋለሁ። ፎር ሳም ሪዝን ግን ፎር ፋክት ፎር ዘ ካሚንግ ሶ ማኒ ይርስ ስቲል ግብርና ኢኮኖሚን ዶሚኔት ያደርጋል። ያለ ግብርና እድገት ብልጽግናን ማረጋገጥ አይቻልም። በግብርና እድገት ላይ ሲሪየስ የሆነ ስራ መስራት አለበት። ሲስተሚክ ቦትልኔክስ አሉት። አማካሪ ነኝ ብያለሁ። እስከ ምክትል ሚኒስትሩ ድረስ እስከ ሚኒስትር ድረስ በሙያ የማማከር እድል ገጥሞኛል። የግብርና ቦርድ፣ የግብርና ምርምር ቦርድ፣ የኤክስቴንሽን የቴክኒክ አማካሪ ስልጠና መሰጪ ሆኜ አቃለሁ ድቴሉ። ይሄ 12 ዓመት የመራሁት ፕሮጀክት ከግብርና ቢሮ ጋር ብዙ አገናኝቶናል። በጣም ብዙ ስታፎቹ ግማሹ ጓደኞቼ ናቸው፣ ግማሹ በስራ ያገኘኋቸው ናቸው፣ ግማሹን ያሰለጠንኳቸው ናቸውና ሲስተሚክ ቦትልኔክስ ቢፈቱ አገርን መነቅነቅ እንችላለን። ኢትዮጵያን አይደለም አፍሪካን ተመልከት። ማሊ አሸዋ ነው፣ ድንጋይ አሸዋ ድንጋይ ነው፣ ግን የምግብ ዋስትና አረጋግጠዋል። ቡርኪና ፋሶ አሸዋ ነው፣ የምግብ ዋስትና አረጋግጠዋል። ኢትዮጵያ ጮማ ነች፣ ጮማ አፈር ላይ ነው እየረገጥን እየሄድን ያለ ነው። ስለ ሚነሮሎጂ ስለ ዲቴል ነገሩ ለአንተ ብናገር ከሙያ አንጻር ጊዜ ስለሚወስድብን ተማሪዎች ያውቃሉ የምናገረውን ነገር፣ ሶይል ሳይንቲስቶች ያውቃሉ፣ ግብርና ባለሙያዎች ያውቃሉ። ፖቴንሻሉ ሂውጅ ነው። 32 ስነ ምህዳር አለን። አንዱ ጋር ስታጭድ አንዱ ጋር ትዘራለህ፣ አንዱ ጋር ስትዘራ አንዱ ጋር ደግሞ ታርማለህ። ያንን አድርገህ በየአመቱ ሃርቨስት ማድረግ በየ 12ቱን ወር እህል እየሰበሰብክ እንድትኖር አድርጎ ነው እግዚአብሔር ኢትዮጵያን የሰራት። ደጋው አለ፣ ቆላው አለ፣ ወይነ ደጋው አለ። በሙያ አንጻር ደግሞ ተንትነን 12 ስነ ምህዳሮች አሉ። በእነዚህ ስነ ምህዳሮች የተለያዩ ሰብሎች በተለያየ ጊዜ እያረክ በእንስሳቱም እንደዚሁ አገሩን ከረሃብ ማውጣት ቀላል ነው። ሲስተሙና ፖሊሲው ላይ ነው ችግሩ። ፖሊሲው የሚቃናበት መንገድ መንግስት ይጠፋዋል ብዬ አላስብም። ቀጣዩ ስቴፕ የእግዚአብሔርና የመንግስት ይሆናል። እኔ ጸሎተኛ ነኝ፣ የእግዚአብሔርን ድምፅ የምሰማ ነኝ። ለማንኛውም ሬዲ ነኝ ለማለት ነው። አመሰግናለሁ ፕሮፌሰር። እንግዲህ እኔም እርሶን ካወቅኩበት ጊዜ ጀምሮ ቅንነቱ፣ እግዚአብሔር መፍራቱ፣ ለትውልዱ ማሰቡ፣ አልፈው ተርፈው ደግሞ በምን አይነት ፍርሃትና መንቀጥቀጥ ወደዚህ ሀገራዊ ምርጫ እግዚአብሔር ሲመርጦ በምን ያህል እንደገቡ አንተ በቅርብ ታውቃለህ። በተወሰነ መንገድ አውቃለሁ። እና መቼም ዛሬ እኛ ከመበላላት ይልቅ መስማማት፣ መቻቻል፣ መከባበር በዚህ አሁን እርሶን በጋበዝኩበት የኔ አገልግሎት ላይ የዩቲዩብ አገልግሎት ላይ አንድ ፕላትፎርም ዘርግተናል። አንድ በሚያደርገን ነገር ላይ እንኳን የአብያተ ክርስቲያናት ህብረት ቀርቶ ካውንስሉ ቀርቶ ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ላይ አንድ በሚያደርገን ላይ አንድ እንሆን። ምክንያቱም አንድ የሚያደርገን ዋና ነገር ስላለ፣ ስለዚህ ሌላውን ነገር ግን በሂደት ለትውልዱ እንግለጥ፣ ለትውልዱ እናስተምር። ሀገር ታማለች፣ ሀገር ተቸግራለች። ያየው ነው የሚያወራው። ስለዚህ ነቅተን ትውልዳችን ላይ እንስራ። እናቶች እያዘኑ አይሞቱብን፣ እያለቀሱ አይሞቱብን። ሃይማኖታዊ ጦርነት አይምጣ። ተቻችለን ተከባብረን አንዱ የአንዱን ነገር እያከበረ አንዱ አንዱ ሳይደቁስ በእኩልነት እንሄድ። ዘመን መጥቷል ብለን ነው እያወራን ያለ ነው። እና በመጨረሻ ፕሮፌሰር እንደው ለትውልዱ ቀረ የሚሉ ሊያስተላልፉት የሚፈልጉት የምስጋናም ሆነ ሌላ ቀረ የሚሉት ሀሳብ ካለ የመጨረሻ እድል። ኢትዮጵያ ልትሻገር ልትበለጽግ ጫፍ ላይ እያለች ልነጋጋ ስል ጨለማ እንደምበረታ አሁን ጨለምለም ያለ ይመስላል። ልነጋጋ ስል የምጨልመው መንጋቱን ስላወቀ ነው።
ትልቁም ትንሹም በኢትዮጵያ ላይ በትር የሚያነሳውና ምጮሆ ለነጋላ ስለሆነ አባይ መገደብ ጀምረናል እንጂ እየጨረስን ነው። መልካካም ፖሊሲዎች ቀርጸናል። የአምስት አመት መርሃ ግብር ተዘርግቷል። ከዚህ አንጻር አሁንኛ መበላላቱ አያዋጣንም። በኢትዮጵያ ተስፋ መቆረጥ አይችልም። ደሃ ነው ተብሎ ኢትዮጵያ ይውደም አይባልም። ችግሮች ይኖራሉ። በጋራ በመወያየት መፍታት ይቻላል። አንድ በሚያደርጉ አግራይ ጉዳዮች ላይ አንድ ላይ መስራቱን የሚያምን መንግስት ነው አሁን በአገሪቱ ላይ ያለው። ለኢትዮጵያ ህዝብ አንደኛ ደረጃ ቅድሚያ የሚሰጥ ለእግዚአብሔር ፍርሃት ያለው መንግስትና መሪ ነው እግዚአብሔር በአገሪቱ ላይ የሰጠን። ሩሩ ቅን ደግ የሆነ ስብና ያላቸው መሪዎች ናቸው እግዚአብሔር አሁን ለኛ የሰጠን። ስለዚህ ልዩነቶችን ወደ ጎን አድርገን ለሌሎች በቀደዱልን ቦይ የፈሰስን ተመጠቀሚያ ሳንሆን የቋንቋ ልዩነት፣ የሃይማኖት ልዩነት፣ የዘር ልዩነት ወደ ጎን አድርገን በጋራ ቆመን እቺን ሀገር እንድናሻገር እላለሁ። ክርስቲያኑ ማህበረሰብ ደግሞ በውስጡ ያለውን አንዳንድ ሽኩቻ ትቶ በጋራ ጉዳዮች አብሮ ለመስራት አገር የሚሻገረው እኛ አንድ ላይ ስንሆን ነው። የክርስቲያኑ ማህበረሰብ አንድ ላይ ቆሞ በሰራ ኢትዮጵያ ነች የምትጠነክረው፣ ኢትዮጵያ ነች የምትለማው፣ ኢትዮጵያ ነች የምትበረታው። ስለዚህ ባነስን ቁጥር ማንሰማ ማንደመጥ እንሆናለን። አንድ ላይ በሆነን ቁጥር ገዝፈን እንታያለን፣ እንሰማለን። ዓለምን የምናስፈራ እንሆናለን። አፍሪካውያንን እኛን የሚያከብሩን እንሆናለን። አውሮፓውያንን እኛን፣ አሜሪካ እኛን የሚፈሩን የሚያከብሩን እንሆናለን። አሁን ይህንን ያህል ሰላማዊና ዲሞክራሲያዊ ምርጫ ተካሂዶ ማንም አፕሪሺየሽን አላከም። ምክንያቱም ሁልጊዜ እኛ እንድንተራመስ ስለሚፈልጉ ነው። ሳይተራመሱ ቀርተዋል ብሎ ቢገርማቸውም አግራሞቱን በልብ ይዘው ዝም ብለዋል። እናስገርማቸው። አሁንም የበለጠ አልምተን እናስገርም፣ መብራቱን ዘርግተን እናስገርም፣ ምርቱን አሳድገን እናስገርም፣ ድሆችን አበልጽገን እናስገርም፣ እግዚአብሔርን አስከብረን ፈጣሪን አስከብረን እናስገርም። ዓለም በእኛ ትገረም። ትውልድ ተስፋ ይቁረጥ። ኢትዮጵያ ተስፋ የሚቆረጥባት አገር አይደለችም። ሁለተኛና የመጨረሻው ድህነት ያልፋል። ምሳሌው እኔ ነኝ። ድሃ ነበርኩ፣ ጎስቋላ ነበርኩ። እግሬን ሞጅለ በልቷል። ጫማ ሳላደርግ ብዙ ዘመን ኖሬያለሁ። አሁን ፕራዶ ነዳለሁ፣ ህንጻ ሰርቻለሁ፣ ልጆቼን አስተምሬያለሁ፣ ጥሩ ደረጃ ደርሻለሁ። ጠንክሮ በመስራት ቅን በመሆን በመጸለይ ከእግዚአብሔር ጋር በመሆን ንጹህ እጅ፣ ንጹህ ልብ፣ ንጹህ አእምሮ ከትጋት ጋር ከስራ ጋር ከታከለ ከፍ ወዳለ ቦታ መድረስ እንደምቻል እኔ ምሳሌ መሆን እችላለሁ። እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር ሀገራችንን ይባርክ። እግዚአብሔር መሪዎቻችንን ይባርክ። ይሄ የሚፈሰው ደም እንዲቆም፣ መፈናቀል መሰደድ እንዲያበቃ፣ የማንም ደም እዚች ሀገር አይፍሰስ፣ የጠላትም ደም ቢሆን። እቺ ሀገር የእረፍት ዘመን ይሁንላት፣ የሰላም ዘመን ይሁንላት። ወጣቶቻችን ከስደት በባህር ከመበላት በአውሬ ከመበላት ይትረፉልን። ከዚህ በኋላ በሀገራቸው ይስሩ፣ ይልሙ፣ አግብቶ ይውለዱልን። ደስታቸውን ሰርጋቸውን እኒህ ማለት ይቻላል። ይሄ ሀገር ያንን ፖቴንሻል የያዘ ነው እና ተስፋ አይቆረጥም። እግዚአብሔርም የሚተዋት አገር አይደለችም። ቃል ክዳን ያላት አገር ናት። እንደ ጨረቃ ቤት ዝም ብሎ ማንም የሚያፈርሳት አገር አይደለችም። የዘመናት ቃል ክዳን ያላት ትልልቅ ታሪኮች የሰራች የተገነባች እግዚአብሔር የገነባት አሁንም በግንባታ ላይ ያለ ብዙዎች ለማፍረስ ቢፈልጉ እንኳን የእግዚአብሔር እጅ የገነባት አገር ናት። ተስፋ አይቆረጥም። በኢትዮጵያ ተስፋ አይቆረጥም። በእግዚአብሔር ቅዱሳን በርቱ። ኢትዮጵያውያን ወጣቶች፣ በተለይ ወጣቶች ልጆቼ በርቱ፣ እንበርታ። እኛ ከፊት ሆነን ያበላሸነውም ካለ እኛን መልካም ምሳሌያችንን ተከትላችሁ ተማሪዎቼ ታቁኛላችሁ፣ ሌሎችም ታውቃላችሁ። እና በርቱ እና እግዚአብሔር ይረዳናል ብዬ አስባለሁ። አንተም ስለሰጠኝ እድል ከልብ አመሰግናለሁ። ይሄ እንግዲህ በህይወቴ ዘመን ትልቁ እና ረጅሙ ኢንተርቪው የህይወት ታሪክንም ተሞክሮዬንም ስራዬንም አገልግሎቴንም ያካፈልኩበት የመጀመሪያው ነው። አምሹር ጌታ በዚህ ይከበራል ብዬ ተስፋ አደርጋለሁ። የታሪኩ ባለቤት ኢየሱስ ነው። አሜን። ክብርና ምስጋና ሁሉ ለሱ ይሁን። አሜን፣ አሜን፣ አሜን። እንግዲህ አድማጮች ዛሬ ያደረግነው ቆይታ በዚህ ቢያበቃም ከፕሮፌሰር ጋር በሚያስፈልግ እናንተም በምታነሷቸው ምክር፣ ትምህርት፣ ሌሎች ወቅታዊ ጉዳዮች ላይ ፕሮፌሰር ቤተኛ ነው፣ ለዚህ ዩቲዩብ ባለቤትም ነው። ስለዚህ አድማጭ ተመልካቾቻችን አገራችን ተስፋ አላት። የተስፋው ባለቤት ደግሞ ተስፋው ሰጪ የልዕል ኃያልን የሚል የታላቅ ሀገር ባለስልጣን አይደለም፣
ምድርና ሙሉዋ የርሱ የሆነች የእግዚአብሔር ክብር ተስፋ የሰነቀች ሀገር ነች። እንቻቻል፣ እንዋደድ፣ እንከባበር። ለዚህ ታላቅ ሀገር የራሳችንን አስተዋጽኦ እናደርግ። በሃይማኖት ሹክቻ፣ በፖለቲካ ሹክቻ፣ በዘረኝነት ነቀርሳ ሀገርን ፈጠቅ ማድረግ አንችልም። በአንድነትና በመከባበር ለተሻለ ሀገራዊ ተስፋ ሀገራዊ ስንቅን ሰንቀን ይህ የተቸገረ ህዝብን እናሻገር መልእክታችን ነው። ዛሬ በእውነት ለመናገር ከአንዲት ደሳሳ ጎጆ፣ ከአንዲት ከባድ ምንም ነገር ከማታይ ምድር ወጥተው ዓለምን ዞረው ለሀገራችን ደግሞ በምድራው እሰራቦታለሁ እጠቀምቦታለሁ ያለውን ታላቁን እግዚአብሔር የሚጠቀምባቸውን የእግዚአብሔር ባሪያና የእግዚአብሔር አገልጋይ የሆኑ ፕሮፌሰር እያሱን በአድማጭ ተመልካቾቻችን ስም እያመሰገንኩኝ በሚቀጥለው መርሃ ግብር ሌላ ሰው፣ ሌላ እንግዳን፣ ሌላ የህይወት ተመኩር ያለውን ሃይማኖታዊ ውቅርን በትውልዱ መካከል በመቻቻል ባህል የሚያሰፍን እውነተኛ መምህራንን ወደዚህ ጋብዛለሁ። ይህ መጋቢ ቢንያም ሽታዬ ዩቲዩብ ቻናል ነው። አድማጭ ተመልካቾቻችን ለአገልግሎት ይጠቅም ዘንድ ምልከታችሁን ወይም ያላችሁን ምክራዊ አዘል በኮሜንት ላይ አስቀምጡልኝ። ሰብስክራይብ፣ ሼር ማድረግ አትዘንጉ። ሻሎም። እግዚአብሔር ያክብራችሁ፣ ፊቱን ያብራላችሁ፣ ሰላምንም ይስጥልን።